እናስጥልን ክብራን ተመልካቾቻችን ጣይቶች ነን እየተከታተላችሁ ያላችሁት ኤኤንኤን ነው። እንግዲህ ይህ የማርች ወር እንደተስማማ ነው አራቱንም ሳምንት ከሴት ጋር ተያያዙ ጉዳዮችን ይዘን እንደምንዘልቅ ተናገረናል። ምን ነው ጣይቶች ጠቅለል አርገው ጀምረው ዞሮ ዞሮ ወደ ራሳቸው አይደሉ እንዳትሉ ከ12 ወራት አንድ ቢሰጠን እሱን በደንብ ብንጠቀምበት መልካም ነው ብለን ዛሬም ጨዋታው ያው እንደምታዩት 3-1 ነው። አንድ ቀላቅለናል ነጋኛም ቢሆን እንዳያገኛል በሚል ማለት ነው። ስለዚህ እንግዶቼን አስተዋውቃለሁ። ዶክተር ሲሂን ተፈራ እንግዲህ ከሴታዊት የጾታ ንቅናቄ እንዲሁም ደግሞ ጸዲን ምን ብዬ እንደማስተዋውቃት አላውቅም ግን እንደው ስም እንስጠው ካልን ድምጻዊ ፕሮዲውሰር እንዲሁም የዜማ ደራሲ ከዛ ደግሞ ሴቶች በልዩነት የምንቀበለው ሚሰማንን ይገልጻሉ ብለን የምንላቸው መደነቆች ውስጥ የሚከቱን ሙዚቃዎች ይዛ በመምጣት ጭምር የምናውቃት ድምጻዊ ናት። ስለዚህ ዛሬ ርዕሱ እነዚህን ሰዎች ምን አገናኘው እንዳትሉ ሰርጸ ፍሬስ ባህት የሙዚቃ ባለሙያ ነው። ጥበብና ሴቶችን ነው የምናነሳው። ጥበብና ሴቶችን ብለን ካነሳን ነፍሱ የሴት ነው ምንለው ሰው ሁልጊዜ አናጣምና ሰርጸን በዚህ መልኩ ጋብዘናል። በተለይ ደግሞ ጥበብን ካነሳን ገዝፎ ህብረተሰብ ውስጥ በሰፊው በመድረስና በተለይ ደግሞ ሆም ፈጣን በሆነ መልኩ ከሁለት አመቱ ጀምሮ እስከ 90 አመት ድረስ ያሉ ሰዎችን እኩል ማነቃነቅ የሚችል የሙዚቃው ጥበብ ላይ ካለው በሰል ያለው ቀጥም ጭምር ሌሎችን ባለሙያዎችም ከጀርባ አካተን ጭምር ጋብዘናል። ሁላችንም አንድ ዘመን ላይ ተቀምጠን አሁን ያለውን ጥበብ እየተቋደስን እንደመገኘታችን መጠን እንዴት ነው የምናየው? 3 ምዕራፎች አሉት። የመጀመሪያው ቀደም ያለውን ዘመን ነው የምናነሳው። ጥበብና የቀደመው ዘመን የነበረው ጊዜ ላይ ሴቶች እንዴት ነበር የሚታዩት የሚለውን ነገር ብናነሳ። በነገራችን ላይ ቀድሚያ እንዲህ ያለ ርዕስ እንዲኖረን እድል የሰጡን ታላላቆቻችንና አባቶቻችንን እናመሰግናለን። ተሳትፏቸውን ከማንሳታችን በፊት ሴቶች ተሳትፎ ባልነበራቸው ዘመን የሴቶችን ሚና እየተኩ ይጫወቱ የነበሩ አባቶቻችን ጀምሮ ዛሬ ድረስ ሴቶችን በማበርታት በማብቃት የቀዳሚነት ሚናን በመስጠት ጭምር የሚያበረታቱ ወንዶች አጋሮቻችንን ጭምር ግምት ውስጥ የከተተ ምስጋና እያቀረብን እንኳንም ይሄን ርዕስ ሰጣችሁን ግን ዞሮ ዞሮ ርዕሱንም ቢሰጡን እነዚህ ርዕስ መነካት የለባቸውም የማንለው ነጥብ ስለሆነ እሱ ላይ ነው ዛሬ ቆይታ የምናደርገው። የቀደመው ዘመን እንደው በሙዚቃው እንጀምር አይደል? ብዙ ስለኛ የሚለው ሙዚቃው ነው። እስቲ ለሁለቱ ድል እንስጥና የቀደመው ዘመንና ጥበብ በተለይ ሴቶችን እንዴት ነበር የሚያዩ? ጸድስኪ ከልምድሽም ሴትም እናትነትም ይህን ሁሉ ተጨምሮ ማለት ነው። ምንድን ነው እንግዲህ አደባባይ ላይ ሴቶች መውጣት ባልተፈቀደላቸው ዘመን ወንዶች ነበሩ የሴቶችን ቦታ ይዘው ይጫወቱ የነበረው በቲያትሩም በምኑም። አባባ ተስፋዬ ሳህሉ፣ አሽመራይ ስጦት ሁለቱ ናቸው ሴቶችን እየወከሉ ይጫወቱ የነበሩት እና ከዛም ባሻገርም ደግሞ ያው ያለውንም ጫናም አልፈው ሴቶቻችን ወደ መድረክም መጡ። በእናስናቀች ወርቁም እየተባለ በሙዚቃውም በዳንሱም በቲያትሩም ተጀመረ። ሆኖም ሙዚቃ ላይ እንዴት ነው የሚገለጹት የቲያትሩን እንዲህ ነው ብዬ በደንብ ባልናገር በጣም ወዳቸው ሰዎች የሰሯቸውን ስራ ነው እንግዲህ የጋሽ ባህሩ ቃኘ ነው በብዛት ለምሳሌ የሚቀርበው። ግን ወቅቱ የነበረውን አመለካከት ነው። ያው ዞሮ ዞሮ ከውበት ጋር የተያያዘ እነሱ ውበት የሚገልጹበት መንገድ አለ፣ ይሄኛው ዘመን ውበት የሚገልጽበት መንገድ አለ፣ መሀለኛው ዘመን የነበረውን ውበት የሚገልጽበት መንገድ አለ እና እድሜንም ያላገናዘበ ነው። ለውበትም ሆነ ለትዳርም ለፍቅር በምትፈለቋ ከ15 ዓመት ጀምሮ የተዘፈኑ ዘፈኖች አሉ። እንደ ዳማከሴ መድኃኒት ነበረች በ15 ዓመቷ ምናምን እየተባለ ይዘፈናል እና ይሄ ነው እንግዲህ መገለጫ የነበረው በአብዛኛው እና ከአካላዊ ቅርጽ ይሄ የማታ ያልጋ ጨዋታ ያልዘለሉ ነገሮች ናቸው በብዛት በአብዛኛው ሴቶችም ሲገለጽም በቃ ከውበት ከመደነቅና በቃ ይሄ እንደ ሽልማት የምትቆጠር አልነበረች አንዲት ሴት መቤት ሆና ቤት ቁጭ የምትል ሴት ነው የሚፈለገው አይደል? እሷን የሚገለጽ በማል ትቋጫለች ትቋጫለች ትፈትናለች ከዘለለ ታማስናለች ወይ የሆነ ነገር ታርገበግባለች ወይ የሆነ ግን እሱኛውንም አክቲቪቲ ወይም እሱኛውን ስራ እንዲጠላና እንዲናቅም የሚያስደርግ አይነት
አገላለጽ ነው። አሁን ኮሱ የሚናቀና ምን የሚባል ነገር ሆኖ እኮ አይደለም፣ ግን በእንደዛ አይነት መልኩ ሁሌም ወደዛ አቅጣጫ ስለተገፋን አሁንም አብዛኛው ወይም ዘመናዊነት የተላበስን ሴቶች የምንለው አይጭ ማን ቁጭ ብሎ አሁን እንትን ይላል የምንል እንድንል የተገደድንበት እንድንንቀው የቤትንም የቤት መቤት መሆንን እንድንንቀው ያስደረጉን ሀገር ያኔ የተፈጠሩት አገላለጾች ናቸው። እና በዛ መንገድ ነው እየተንከባለለ እዚህ ጋር የደረሰው። ፈጸም ትላለ ሙዚቃው እንዲህ ብቻ አላጀገነንም እንዴ? በጣም ጥሩ ነው ጸደይ የገለጸችው። የክዋኔ ጥበባት ዘመናዊ መልክ ይዘው በኢንስቲትዩሽን ሲቋቋሙ ከነበረው ታሪክ ስንነሳ ልክ አሁን ጸደኒያ እንደገለጸችው ትወናውን ክፍል በተለይ ወንዶቹ እየተኩ ነው። ከነ አፋጀሽን ጀምሮ ብንነሳ ወደ ጦርነትም ሊኬድ ሲል በ1928 27 አካባቢ የነበሩት የተቋም አገነባቦቻችን ላይ ወንዳዊ ተቋማት ናቸው። የምርም ወንድ የሚያመዝንባቸው ተቋማት ናቸው። ተቋማቱ ሲመሰረቱ በብዙ ማስታወቂያ፣ በብዙ ልፋት፣ በትንንሽ እየጥረቶች ነው ሴቶቹ እንዲመጡ የተደረገው። ከመጡም በኋላ የነበረው ሁኔታ ለነሱ ምቹ አልነበረም ይታወቃል። የሙዚቃውን ግን ትንሽ ለየት የሚያደርገው ምንድን ነው? እነዚህ ሞደርን ኢንስቲትዩሽኖች ሳይኖሩም በፊት ሙዚቃ ነበረ። ለምሳሌ የጎንደር ቤተ መንግስትን መውሰድ እንችላለን። እዛ ውስጥ በስምም የሚጠቀሱ አዝማሪዎች ነበሩ። በዝርያም ጭምር የሚወረስ በመሆኑ የአዝማሪ ጋብቻ የተለየ ነው። ቡርቧክስ ብንሄድ፣ እንፍራንዝ አካባቢ ብንሄድ፣ ሰቀልት ብንሄድ፣ በለሳ አካባቢ ብንሄድ ይሄን ነገር በደንብ እናየዋለን። እና ተሻግረን ደግሞ ወደ ለጋምቦ ወሎ ውስጥ ብንገባ የአዝማሪ ቤተሰቦች እናገኛለን። እዛ ውስጥ አዝማሪዎች የሚጋቡት የአዝማሪ ዘር የሆነች ሴት የአዝማሪ ዘር ከሆነ ወንድ ነው። ይሄ ጋብቻ ራሱን የቻለ ስርዓት አለው። ድረቅሬ ይባላሉ አዝማሪዎች። ከላይ ከአያት ከቅድመ አያቶቻቸው አዝማሪነትን ያገኙትን ድረቅሬ ይሏቸዋል። ዝም ብሎ ደግሞ አዝማሪ እያየ መዝፈን የጀመረውን ወረሲሞ ይሉታል። በቤተ ኢዝራ ወይም በአዝማሪዎች ባህል ውስጥ አንድ ወንድና አንዲት ሴት የፈረስ ጭራ ይዘው ይማማላሉ። ሲጋቡ እሱ ነው መሀል ነው። ጋብቻቸው እንደ ከኢዝራ ቤተሰብ ይገንጥለኝ ይነጥለኝ ብለው ነው የሚማማሉት። ጭራዋንም እንደ ቀለበት ጣታቸው ላይ ይጠቀልላሉ። ይሄ ነው የጋብቻ ስርዓቱ። እና ሴቷ ምንድን ነው ሙያዋ ስራዋ ከተባለ ከወንዱ ጋር አብራ መሰንቆውን ባትይዝም ሃይማኖታዊ ነገር አይፈቅድም። ምክንያቱም መሰንቆ ራሱ ትምህርታዊ ተምሳሌትነቱ ወደ መስቀል ይሄዳል። መስቀልነቱ ደግሞ ለወንድ ብቻ እንዲውል ያደርገዋል። ስለዚህ ሴቶቹ አይጫወቱም። ግን በጣም እጅግ ባለቅኔ የሆኑ ድምፃዊ ሴቶችን በአዝማሪ ትራዲሽን ውስጥ እናገኛለን። ባለፈው ጊዜ ደጋግመን ያነሳናትን አዝማሪ ጣድቄን ማንሳት እንችላለን። ከቴዎድሮስ ዘመን እስከ ኃይለ መለኮት ቤተሰብ ድረስ ሄዳ አጼ ምኒልክን ወደ ንግስና አመጣች የምትባለው እናት አይዋጁ የምትባለው አማዝማሪት በጣም በጣም ዝነኛ ነች። በኋላ እንደውም አርጅታ ነው እንጂ አድዋም ዘምታ ነበር። እናት አይዋጁ ማን ነው ብላችሁ ነው ጋሻችሁ መሾሉ? ማን ነው ብላችሁ ነው ጦራችሁ መሳሉ? የጌታችሁ ልጅ ነው ኧረ በስመ አብ በሉ የሚለው ግጥም እንግዲህ የእናት አይዋጁ ግጥም ነው። ከዛ በኋላ እነ ንጋቱ አከልካይን እና አስካላ መነሻዋን እነ ሽሽግ ቸኮልን ልናመጣ እንችላለን። 21ኛው ክፍለ ዘመን መባቻ አካባቢ ላይ ሪኮርዲንግ ሲጀመር ከተሰማ እሸቴ ቀረጻ በኋላ ሁለተኛ ያስቀረጹት ብዙ ሰው ያከራክራል፣ ግን እኔ በትክክል እርግጠኛ ሆኜ ነው የምናገረው ንጋቱ አከልካይ ናቸው። ሁለተኛውን ያስቀረጹት እዚህ ኢጣሊያን መጥተው ስለነበረ የመጀመሪያው ቀረጻ እሳቸው ናቸው ያስቀረጹት። ባለቤታቸው ፈረደ ጎላም አብረው አሉ። ግን ዋናዋ ድምፃዊት ንጋቷ ናቸው። እሳቸው መሰንቆውን የመጫወት ስራ ነው የሰሩት። ስለዚህ ሁለተኛው ሬኮርዲንግ የሌላ አይደለም፣ የሴት ነው፣ የንጋቱ አከልካይ። እንግዲህ ከዚህ አሁን ካነሳ ነው የአዝማሪነት ቤት ተከትሎ እዚህ ንጋቱ አከልካይ እስከምንለው ጊዜ ዘመን ያለውን እንኳን ጠቅልለን እንየው ብንል ሴት እንዴት ነበረ ትገለጽ የነበረው ነው አሁን መነሻችንም። ሙዚቃው ሄዶ ሄዶ እንደውም የተሻለ ይመስለኛል የአዝማሪው ልክ ማለት የመተቸትም አልፎ የመሄድም በጎን ቁርሾ ሆነም የማውጣት እንደዚህ አይነት ሁሉ ስሜት የተሻለ እድል ያለው ይመስለኛል። ግን ቀደም ያለውን ዘመን እንዴት ታየዋለች ዶክተር ሲሂንን? እስቲ በተለይ ከጾታ ግንኙነት አንጻር በጣም ማሳሰብ የሚያስፈልገን ነገር በተለይ ሴቶች ዘፋኝ በሚሆኑ ጊዜ በጣም ትልቅ ለውጥ እንደመጣ በተለይ ለዘመናዊነት
አሁን ስሜን አያሌው የሚባል ሪሰርቸር የሰራው ጥናት አለ። በዚህ ላይ በተለይ ሜሪ አርምዴ አሰለፈቻችን አስለቀች ወርቁ ዘፋኝ መሆን በሚጀምሩበት ጊዜ የሴትነትን ሴት ምንድናት ሴት ከቤት ትወጣለች ወይ የሚለውን ነገር ጸድ ያልሻቸው ነገሮች እንዴት እንደቀየሩ የቀየሩት ደግሞ በቀላሉ በትንሹ መንገድ አይደለም፣ በጣም በሚያስደነግጥ ሁኔታ ነው። ሲጋራ ማጨስ፣ ኦልሞስት ራቁት ሆኖ መደነስ፣ ፒያሳ የነበረው ካራዳ ጋር የነበረው ምንነትን ሰውን በጣም በሚያስደነግጥ ሁኔታ ቢሆንም የሆነ ነገር አናግተዋል። በዛ ጊዜ ዘመናዊው ጊዜ በሚጀመርበት ጊዜ የመጡ ናቸው እና በተለይ ከጀንደር ከሴትነት ምንድን ነው የሚለው ላይ በተለይ ከተማ ሴት የሚለውን ትንሽ ወክለው የመጡ ናቸው። ከዛ በኋላ ነው ብዙ ነገር የተቀየረው ማለት የምንችል ይመስለኛል። ጣሊያን ከሄደ በኋላ ብዙ ብዙ ነገሮቻችን ተቀይረዋል። የእሱም ፋሽን መወረስ አለ እና ሜሪ አርምዴ እንደውም ዘምታም ነበረ። ብዙ ሰው የማያውቀው ይሄንን ነው። በጣሊያኑ ጦርነት ጊዜ ዘምታለች፣ አርበኛም ነች ማለት እንችላለን። ከተመለሰች በኋላ ግን ጣሊያን ያመጣውን የዘመናዊነት ሀሳብ ይሄ ፋሽኑን በደንብ ነው የወረሰችው። አዎ በደንብ ነው የወረሰችው፣ ለሌላውም አስተላልፋለች። ሙዚቃዋ ውስጥ ይታያል አመጹ። ልክ ዶክተር ስህን እንዳለችው ከፍ ያለ እንትን ነው፣ አስደንጋጭም ነው። በዛ ጊዜ ይባላል ወይ አሁን ህብረተሰቡ ለትዳር ያለውን አመለካከት ታይና ማን አባቱ ያዘኛል፣ ምን የጎበረበት በገዛ ትዳሬ ውሃ በሞላበት የሚለውን ግጥም ስታይ ይሄ ከባድ ሽግግር አላመጣው የለኝ አልቀላውጠው ዛሬ እስከነ ሚስቱ ሊናፍቀኝ ነው ማለት የሆነ መስጠት እንደገና ደግሞ ልክ ነው አደባባይ ማውጣት። ያስነቀችም እንደዛው። በነገራችን ላይ ክራር ራሱ የአመጽ መሳሪያ ነው። እነዚህ ሴቶች ክራር ሲይዙ ገና የክራሩን ባህሪ አብሮ አለ ወደ እነሱ የሚጋባ ለማመጽ የሚያስችል ነው። የቤተ ክርስቲያን ሰዎች ምን ይሉታል? ክራርን ነዋየ ጸብ፣ ነዋየ ኩናት፣ ነዋየ ሀቅል ነው የሚሉት። የወታደር መሳሪያ ነው። የጸበኞቹ የሽፍቶቹ መሳሪያዎቻችን በራሳቸው ፋሚሊ ያላቸው የሚይዛቸውን ሰው ባህሪ ይወርሳሉ። መሰንቆ አዝማሪ ነው፣ ዋሽንት የረኛ ነው፣ ክራር ወታደር ነው፣ በገና ደግሞ የአውደ ምሕረት መዘመሪያ ነው። እና አሁን ክራር ራሱ ምቱንም ስታዩ የጦር ሜዳ ነገር አለው። የፈረስ ግርፉ፣ የትሪፕል ግርፉ ግርፉ ራሱ የጦር ሜዳውን የፈረስ ኮቴ ያመጣልሻል። እሱ አይነት ነገር አለው። ይሄን ሁሉ ይዘው እንግዲህ ሲመጡ አስናቀች ደግሞ ትነሳና ባልም አላገባ ለሀሳብም አልቸኩል የነ ሜትዬም ባል ይዛለሁ ትላለች። በቀደመው ዘመን እንግዲህ ሴቶችን ጥበብ የገለጸበት መንገድ በጣም በሰፊው አሁንም ሁለተኛውንም ቀጥሎም ይሁን ብለን ስንል የሙዚቃን ያህል ቶሎ ተደራሽ ቶሎ ህዝብ ፊት ለመቅረብም እድል ያለው ስለሌለ አተኩረን የማውራታችን ነገር እዚህ ጋር የተያያዘ ነው። በነገራችን ላይ አሁንም እውቅና ተሰጥቷቸው እነዚህ ነገሮች በድርጊት እየተገለጡ የመጡበት መንገድ ማረም የነበረብንን ማረም ያለመቻሉ ጉዳይ ግምት ውስጥ ገብቶ እንዲታይልን ጭምር ነው። ማንንም እየወቀስን አይደለም፣ የዘመን መልክ ምን ይመስላል እያልን ነው። ምክንያቱም ድምፃዊም ይሁን ከያኔም ይሁን ምንም ይሁን በወቅቱ ያለውን ርዕዮት ከማንጸባረቅ አንጻር እነዚህ ነገሮች ተነስተዋል። እድሉን ደግሞ መስጠት ጎን ለጎን አለ። ለምሳሌ የማበርታት አሁን ቀደም ያልናቸው እና አባባ ተስፋዬ ነመራ እንደዚህ ከመጡ በኋላ ሴቶቹ ደግሞ በቅተው ወጥተው እንዲታዩ የማድረግ ሚናውን የማስያዝ ምናምን ሁሉ እኮ ትልቅ ምንትን አለው። እዛስ ላይ ምን ትላላችሁ? ጋሽ ባህሩን ነው ብዙ ሰው የሚያነሳው። አንዴ እንደውም ፍርድ ቤትም ተከሰሱበት ተብሎ ነበረ። ጉዳይ ይመስለኛል ይሄ የአባቶቻችን ሀሳብ ነው። እንዴት ፖፑላራይዝ ይደረጋል እንዲህ አይነት ነገር? ውጤቱን መጥፎ ነው በሚል የሴቶች እንቅስቃሴዎች ናቸው ከሰሷቸው የሚባለው እና አስረዱ እሳቸው ቆመው እና ይሄ የድሮ በጣም የድሮ ግጥም ነው፣ በጣም የቆየ ግጥም ነው። እነሱም ፎክ ግጥሞችን ነው ይዘው የሚመጡት። መታረም አለበት። እኔም እስማማለሁ በስነ ስርዓት። ብገረፈ 50 ነው፣ ብክስም 40 ብር የአንድ በሬ ዋጋ ነው። እሷን ተው የሚለኝ እንዴት ያለው ሰው ነው ሚል ግጥም ይጨምሩበትና ይሄዳል። ሴትና በሬን ጠልፎ ነው እንጂ ምናምን የሚል ሁሉ አለው ውስጡ እና በጣም ከባድ ነው። እግዚአብሔር ይመስገን ለሴት እጅ አልነሳም፣ እንደ መናፈቄ በጎ ነኝ አልከሳም የሚሉ በሰባዎቹ ሁሉ የነበሩት አገጣጠሞች እነዚህ ናቸው። ግን አንድ ነገር ልንገራችሁ፣ የኛ ሀገር ግጥም ወይም የዘፈን እንትኖች ከወዲያ ከወዲህ እንጂ አንድ ኮንቴክስት ይዘው የሚወርዱ አይደሉም። መሀል ላይ የሚገቡትም እንደ ጥቅስ ቢሆኑ በጣም ከባድ
ኢምፓክት ግን አላቸው። የሚያዙትና እንደ ጥክስ የሚወሰዱት በሰው አስተሳሰብ ውስጥም የሚቀሩት እነዚሁ ተነጥለው የሚወጡት በመሆናቸው ከባድ ነው። በኋላ ደራሲዎቹ ከመጡም በኋላ እኮ ይሄ ነገር አልቀረም። ድርሰት የሚባለው በስነ ስርዓት በእውቀትም ደራሲዎቹ መጻፍ በጀመሩበት ጊዜ አሁን በስነ ስርዓት ይሄው አይነት ስሜት ያላቸው ግጥሞች እየተጻፉ ዘፋኞች ዘፍነዋቸዋል። ብዙዎቹን ዛሬ በዚህ ኮንቴክስት ውስጥ ብናመጣቸው በጣም ያሳቅቃሉ። እርግጠኛ ነኝ ዘፋኞቹም ሳያስተውሉት የሰሩት ነው የሚመስለኝ በኋላ ሲያስቡት። ዶክተር ሲን ግን እዚህ ጋር በተለይ የሴታው የእናንተንም የማህበር እንቅስቃሴ አንድ ላይ አያይዘሽ እንዲህ መቀረፍ አለባቸው ብለሽ በተለይ እዛ ዘመን ላይ በደንብ የምታነሻቸው ነገሮች ይኖራሉ ብዬ አስባለሁ። አሁን እንዲህ ሰርጸ እንደጠቆመው አይነት ምን ትናለሽ? ግን አንድ ነገር ማልስማማ አሁን የምነጋገረው ላይ ለመውቀስ አይደለም የሚለውን አልስማማ። መውቀስ ያስፈልጋል። መውቀስ እኮ ማለት ፍርድ ቤት ማቆም ሳይሆን መውቀስ ያስፈልጋል። ምክንያቱም ባህል ሆኖ የመጣውም ስላልተወቀሰ ነው። እስካሁን ድረስ አሁን ሰርጸ እንዳለው እስካሁን ድረስ እናያለን እንደዚህ አይነት የሙዚቃ ግጥሞች የእውነት የሚሰቁ እና ሁልጊዜ ምክንያቱ ያው ባህል ሆነ የሚለው ነው። አንደኛ ነገር የወል ቋንቋ ሆነ ብዙ ነገር ሴት መስደብ፣ ሁለተኛ ነገር ደግሞ የተወረሰ ሲወረስ የመጣ ነው ሲባል ሴቶችም መናገር የሚችሉ አይመስላቸውም፣ ወንዶችም ደግሞ ኖት ሳያደርጉትም እንዳልከው አያስተውሉትም። እና እንዲያስተውሉ ለማድረግ የሚያስፈልገው ያው ጥያቄ ሲኖር ነው። ስለዚህ እሱን በጣም መውቀሱን በጣም እናምንበታለን። እኛም ዋና በዋናነት የምናደርገው እሱ ነው። አንደኛ ማስተዋል ራሱ ሲጀምር እንደዚህ ስትሉ አሁን ጸዲም ስትይ የነበረው እንደዚህ አይነት ግጥሞች ምን ማለታችሁ ነው ፈትሾ ማውጣት፣ የ15 ዓመት ልጅን የእውነት እንደሱ እያላችሁ ነው ወይ የማለት ነገር፣ የመነጋገር ነገር። ሌላ ደግሞ አወካከል ላይ እንደዚህ የምትስሏት ሴት በቲያትርም ሊሆን ይችላል፣ በዘፈን ሊሆን ይችላል፣ በተለይ በሚውዚክ ቪዲዮስ ላይ በነገራችን ላይ እየጠየቅሽ ነው ዶክተር፣ አሁን እየጠየቅሽ ነው አንቺም ራሱ ጠያቂነሽ እንጂ እንዲህ አድርጎ ምንድን ነው ስንጠይቅ እኛም ነው የምንጠይቀው። ያው ነጥቦቹን እኮ ስታነሺ እሷም ስታነሳ ጥያቄ ውስጥ ሰው መግባቱ አይቀርም። ከጥያቄ ነው ገባሽ መፍትሄዎችን የምታመጭው። እውነት ነው። ወቀሳውን ባለቤት ሰተ ነው ምንድን ነው የጸዲን ጭንቀት ስላየው ነው ባህሩ ቀኝን የሚያክል ታላቅ ዘፋኝ እንዲህ ልንላቸው ነው ወይ? ባህሩ ቀኝ ነው መባላቸው እኮ ትክክል ነው። መባል አይባሉ ማለት ምን አይነት ድምፃዊ ናቸው? ባህሩ ቀኝ ምን አይነት ድምፃዊ ናቸው? ባክግራውንዳቸው ምንድን ነው? ባክግራውንዳቸው የተደረሰ ድርሰት ይዞ የመጫወት ወይም ደግሞ ሀሳብ ይዞ መጥቶ አስደርሶ እነ ጸዲ እንደሚያደርጉት ፕሮዲውስ የመደረግ አይደለም እኮ። ሀሳቡን ራሱ የአያት ሙያ ነው የሚሉት። ድሮ ከቤተ መንግስቱ ጀምሮ ሰውም እየሰጣቸው፣ የእኛ ሀገር ደግሞ ግጥሙ አንድ ሰው ብቻ የሚሰራውም አይደለም፣ ፓርቲሲፓቶሪ ነው። አዝማሪ ሙዚቃ ውስጥ የምናየው ትልቁ ነገር ምንድን ነው? ዘፋኙ ይዞት የመጣው ቲም ትንሽ ነች የምትሄደው። ከዛ በኋላ ተቀበል የሚባል አለ። ግጥም አይበቃ ነው፣ ተሰጦን ብቻ ይዞ ነው የሚመጣው የዜማ አንጎራጎሩ። እሳቸው በዚህ ትሬንድ ለጊዜው አይደለም። ስለ ጊዜው አንደኛ ነገር የጊዜውን ነው እነሱም የሚያንጸባርቁት። አሁን ያለው ግን ያሳስበኛል። ምክንያቱም ተዋልዶ ሄደና የኢትዮጵያ ባህል አይነክ የሆነ እሱን በጣም የሚያሳስበው በቃ የተዋለደ ነው የመጣ ነው የሚለው። በሌላ በማንኛውም ባህል መጠየቅ የሚቻለው ነገር ኢትዮጵያ ውስጥ ግን የማይነካ ሆኖ ይቀርባል። ብዙ ጊዜ ካየነው ግን ባህል የምንለው የትም ሀገር ያው ነው። በተለይ ጾተኛ በሚሆን መልክ የሚቀመጠው ነገር የትም ቦታ ያው ነው። ከተፈተሸ የማይሻሻል ነገር የለም። በፊት ስላለው መናገርም አይቻልም፣ ይከብዳል። አያስፈልግምም አይመስለኝም። ምክንያቱም ማንንም ሰው መፍረድ የምንችለው በጊዜው ባላቸው እውነታ ነው እና እውቀት። በዛ ላይ ማህበረሰቡ ሰጣቶቻችን እኔም ልል የፈለግኩት እሱ ነው። ባህሉ ላይ ማንሳት እንችላለን። ያ ነው የሰጣቸው። ጋብቻ የሚደረግ ነገር እኮ በ15 ዓመት እንዲያውም 18 ሲሞን የተዳራቸው 8 ሲሞን ጥያቄ ነው። እራሱ ሲምፖላይዝ እየተደረግን ያለንበት ምንድን ነው? ምን ወክለው? መልካም አሁን ዘመን ላይ መጣን ማለት ነው። እንግዲህ እስካሁን የመጀመሪያውን ዞሮ ዞሮ ምክንያቱም ይህንን እንዲህ ቅንብብ አድርገልን አልፈው ነው ምንችለው። የቀደመው ዘመን ላይ ሳንነቅስ ሳንወቅስ ዝም ብለን ተቀብለን ዘፈን ነው። አሁን ቅድም እንዳልነው ነገርየውን ማንሳትና መውቀስ ሰውየውን እንደ መንካት እየመሰለን የዘለልናቸው ጉዳዮች ተዝረክርከው ዛሬ ድረስ መጥተዋል። ያኔ እኮ ጾታዊነት ላይ የሚቆረቆር ማህበር ራሱ አላስፈለግም። አሁን ግን የሚብሰው ዘመን እንደውም አሁን ቅድም እንዳልከው ተምረናል አውቀናል እያልን ሲምቦላይዝ የምናደርግበት መንገድ ምን እየሆነ ነው? የሚያስጨንቀውም የሚያናድደውም የሚያስደነግጠውም የአሁን ዘመን ነው። ለዚህም ነው ማህበራት አስፈለጉን። ማህበራት ብቻ ሳይሆን የሚደረጉ ጥቃቶች አደባባይ ላይ ሆኑ በጠራራ 7 ሰዓት እምቢ ያለች ሴት የምትገደልባት አገር እስከምትሆን ጊዜ ድረስ ጥበባችን ምን እየሰራ ነበር ነው። ስለዚህ ይሄንን ዘመን ገባንበት እንደማለት ነው። አሁንስ አወቅን። ነገርየውም በእውቀት ተዳኘ፣ ዲግሪ ዲፕሎማ እንዲህ እያሰጠ መጣ። ተሰጦ አብሮ ወጣበት፣ ዘመን ፈቀደ። ነገርየውን አቀናብሮ ውብ አድርጎ የማቅረብ ግን የሴቶችን ህይወት የሚያሻግርና ሴትነት እንዴት ተወከለችበት አሁን አለንበት በምንለው ዘመን ደግሞ ወደ እሱ እንምጣ። ዶክተር
ከማለቷም አንጻር ቀድማ ለሷ አብሰጥ እዚህ ጋር ደስ ይለኛል። እባክሽ አይ በነገራችሁ ላይ አናድደንም። ይሄ በማናደድ ሳይሆን እኔ በተለይ በቃ ይገርመኛል፣ ብዙ ነገሩ ይገርመኛል። ከየት እንደመጣ እኮ እንረዳዋለን ሁላችንም። ግን አሁን ጸዲ እንዳለችው ታዲያ መማሩ መሻሻሉ ኤክስፖዝድ መሆኑ የውጭ ነገር ማየቱ ምኑ ጋ ነው ልዩነቱ የሚለው ጥያቄ ነው። ሁልጊዜ ስለ ባህል ስናወራ ልምዶች አሉ፣ ግን ጾታዊነት እና እንዲህ ማድረግ እኮ ልክ አይደለም። ጾተኝነት 51% የኢትዮጵያ ፖፑሌሽን ሴቶች ናቸው፣ እንዲህ ስታደርጉ የሴትን ክብር እየነካችሁ ነው ብለን ስንናገር ሁልጊዜ የሚመጣው ምክንያት ባህላችን እናታበላሹ የሚል ነው። ግን አንደኛ ነገር ባህል የሚቀየር ነገር ነው አይደለም፣ በሂደት የሚቀየር ነገር ነው። ለሴቶችም ለወንዶችም በእኛ የተፈጠረ አብረን የፈጠርነው ነገር ነው። በጊዜ የሚሄድ የሚቀየር ነገር ነው። እንደውም የኢትዮጵያ ባህል በጣም የሚቀየር ነው። በጣም ዳይናሚክ ሆኖ ነው የምናገኘው በብዙ ነገር። ወደኋላ ስናየው አሁን በተለይ በዚህ ጊዜ እንደዚህ 500 ዓመት እንደተሻገርን ነው። ከእናቴ ከወላጆቼ ትውልድ ወደኛ 500 ዓመት እንደተሻገርን ነው። ብዙ ነገር በቴክኖሎጂም ብታይ በምንም ነገር በጣም ከሌላው ዓለም ጋር በጣም የተገናኘ ትውልድ ነው። እና ብዙ ጊዜ የሚመስለኝ የሚመች ምክንያት ነው የሚመስለኝ፣ በቃ የሆነ ነገር አለማሰብ፣ ሪፍሌክት አለማድረግ፣ ይሄ ነገር እኮ እንዲህ ማድረጌ ሴትን ይጎዳል ብሎ ማንጸባረቅ ያንን ስንፍና ስንጠቀመው ነው ብዙ ጊዜ። እና ማምለጫም ነው። ደግሞ ባህል ሲባል እንፈራለን አይደል? ሁላችንም አይነኬ ነገር ይሆናል። ባለቤት የሌለው የሆነ ትልቅ ግዙፍ ነገር እኛ ያልፈጠርነው ውስጥ የሌለ ነገር እናስመስለዋለን። አንደኛ እሱ ነው። ሁለተኛ ነገር ደግሞ እየባሰ ሄደው ደግሞ ከገንዘብ ጋር መገናኘቱ ነው በእኔ እይታ። ክቡራን ተመልካቾቻችን የቀደመውን ዘመን እንግዲህ በዚህ መልኩ አይተናል። ያው በተወያዮቼም ግፊት በፍጥነት ወደ አሁን ወዳለንበት ዘመን እንድንመጣ የሚያደርግ ነው ነገር የውና ሁለተኛው ዘመን ላይ ከመሸጋገራችን በፊት ግን ጥቂት ፋታ እንውሰድና አሁን ያለንበትን ነገር እንዴት እናየዋለን ወደሚለው ብናመራ መልካም ነው። በያላችሁበት አብራችሁን ቆዩ። ጥበብና ሴቶችን ነው እያነሳ ነው። ፋታ ውስደን ተመልሰን እንገናኛለን። እንግዲህ ቀደም ባለው በመጀመሪያው ክፍል ውይይታችን ጥበብና ሴቶች በቀደመው ዘመን አጠቃላይ ምን ይመስላል መልኩ ብለን አየን። ያኔ ሁኔታው ይፈቅዳል፣ ማህበረሰቡም እንደዛ ነበር የሚኖረው። ዛሬ ግን የሚከራከር ማህበረሰብ ተፈጥሯል። ልጄ ሳትማር እንዲህ ሳትጨርስ እንዲህ ኖ ብሎ እንደውም የልጅ ምርጫ የሚከበርበት እንደውም አሁን አረ ሄደ እኮ እንዴ ነው ነገሩ የምትባል ሴት ያለበት ዘመን ላይ ደርሰን፣ አሁን ግን ጥበቦቻችን ሴቶችን እየወከሉ እየገለጹበት ያለው ነገር እንግዲህ ቲያትር እንደተማረ ሰው ሳወራ ካራክተር የሚሳለው ከአራቱ አቅጣጫ ነው። ሁሉም ውስጥ እንግዲህ ገጸ ባህሪ ነው ያለው፣ ሙዚቃውም ውስጥ፣ ተውኔት ውስጥም፣ ደግሞ አሁን አዲሱ ዘመን የጨመረልን ፊልም የሚለው ፊቸርንም ስናይ በአራቱም የስነ ባህሪ መተንተኛዎች ስትቀረጽ ፊዚካል አለ፣ ሶሻል አለ፣ ሳይኮሎጂካል እንዲህ እያለን የምንላቸውን የወከለች ሴት እያየን ነው ወይ? ጥበቦቻችን ውስጥ ሙዚቃዎቻችን ላይ እሱ የተሽከረከረ ሲዘፍንላት እንዲህ እያለች አሁንም አፍንጫና ግርምታሳ ያልበዛችም ወይ የሚል ጥያቄዎች አሉ። ፊልሞቻችን ላይ ስንገባ ገንዘብ ያለው በሙሉ ሸምቷት የሚሄድ እቃ አልሆነችም ወይ፣ ሸቀጥ እየሆነች አልመጣችም ወይ የሚሉ ጥያቄዎች አሉ። የሚብሰው የፊልሙና የሙዚቃው አሁን ቴክኖሎጂዎች ጨመሩ፣ አደጉ። የበፊቱ ላይ ተጽዕኖ ያን ያህል ያልነበረው ምንድን ነው? የመድረስ እድሉ ዘመናዊ የሚባል ተማሪ የምንለው ከሮያል ፋሚሊ የወጣው ሰው አንድ ጊዜ ሄዶ ቲያትር ቤት የሚካፈለው እንደዚህ አይነት ሙዚቃዎች ሬዲዮ እድሉ ቴሌቪዥን ያለው ነው የሚያየው። አሁን ግን ሁሉም ሰው በአንድ ጊዜ ሊያይ የሚችለው ሁኔታ ውስጥ መለወጥ የሚያስችል ትልቅ አቅም ይዘን ግን እንደገና ወደኋላ እየሄድን ነው ወይ የሚል ጥያቄዎች አብረው ይነሳሉ። እና እዚህ ጋር ምን ትላላችሁ? ዘመናችን አሁን ባለው የጥበብ ውጤት ሴቶችን እንዴት እየገለጸ ነው? ነው በፊት ይዘነው የመጣነውን ነገር አለማስተካከላችን ያመጣው ችግር ያለችው ነገር አለ። ሶ ይሄ ነገር ሳይስተካከል መተሽ አሁን ዘምነሻል። መዘመን ምን ማለት ነው? በምንድን ነው የዘመነው? አለን እንዴ? ምን ሆነ? በተሻሻለ መልኩ ነው እንደውም አሁን የቀረበው። ምንድን ነው? በሀብት ተቀየረ። በፊት ፊዚካሊ ነበር የምትገለጸው። በ15 ዓመትም ብትሆን ደርሳለች ነው፣ ሴክሹዋላይዝ ነበር የምትደረገው። አሁንም ደግሞ ገንዘብ የሚለው ነገር መጣ። ሴቶችን ብልጥ ሆኑ። ውበት እንደምታያቸው ትንንሾቹ ልጆች ዴር ሶ ፕሪቲ በጣም ያማምራሉ። ፈተናውን ብዙ ነው። ወንዶቹም ደግሞ ወንድነትን ይዘሽ ሴትን ከማማለል ይልቅ ገንዘቡ በጣም በአጭር መንገድ ሴቶችን እጅ ላይ ከታል። ሶ የፈለገ ብትዘመኚ ውስጥሽ ካልተቀየረ ይዘሽው የመጣሽውን
مدري بالو شاكمون بزمن أي ملكنا مقلش ويا ننو شجر باكيج إنه يتغير ونجا سوية وتغير ويا متمرت وتغير على بابسش تغير أو تمرت بيت كويدة شال عندنا ديكو غرانة ميجا باي تمرت بيت ممر لا ده موزنا وتعالش ده موز دقت لما عقنيتنا ويس زنبلو تمرو على كالي بلو لبك كبرنا متياتشونا قرو تشالو إيفن بتاعهم زمنين إيه تمارا بلاش متيو إنفيرومنت لاي هلو متايونا قرسلو هون أستنقاة نقرو جتايان أستنقاة نقرو سلامي تايو تاري يتمرت تقمو من دنو تيالش سلازي تبابو بيتين يوم من قربي قلت أو هون مبرت سابون نو يمسلا ويس كارمو مهيدا اللب تباب يميلون دياك السوم نقر عالو قني تباب قد داي بتالي يم كسوسايتي قابت شامي تايار اللم مجمري أوچو يا أورانا چو يتباب أسراروچ إنستيوشن يازا چو ناچو የሀገራችን የወታደራዊም ሆነ የቲያትር ቤት ኢንስቲትዩሽንስ ያዟቸው ነበሩ በዛ ውስጥ ትንሽ ለካልቸር እንደውም ሴንሲቲቭ ነው ያ ማህበረሰብ የጋብቻን አስፈላጊነት ምናም ይሰብኩ ብዙ ዘፈኖች ይደመጡ ነበሩ ስርዓት መያዝ አለባት ቡጊ ቡጊ ለመድሽና ደሞ አሁን ደሞ ምናምን ይል ዘፈኖች ሁሉ ትችቶች ሁሉ ነበሩ እና ትንሽ ኮንሰርቫቲቭ ነው ያ ኢንስቲትዩሽን ድንገት ግን ካፒታሊዝም መጣና ከዛ ምንም ብሪጅ ሳይኖረን ተፋተን ወደ ካፒታሊዝም እንገባለን ካፒታሊዝም ሁሉ ነገር ሸቀጥ ነው የሚያደርገው ሁሉ ነገር ወደ ገበያ ነው የሚያቀርበው በዚህ ገበያ ውስጥ ልክ ዲማንድ እንደሚጠናው ለማርኬቱ የህዝቡም ዲማንድ ይጠናል የትኛውንም ነው ሸቀጥ የሚያደርጉት በዚህ ውስጥ ሸቀጥ ሆና የምትቀርበው አንዷ ሴት ራስዋ ነች ግጥሙ መጀመሪያ ደረጃ አካላዊ ነገርን በጣም እንዲገልጽ ይገደዳል ሴት ከዛ በላይ ያላትም አይመስልም ሴት ማለት ውበቷ ነው ውበትም የሚባለው እኮ በጣም ቆንጆ ሆኖ ቢገለጽ ስንት ነገር አለው እና በዛ ውስጥ አካላዊ ገለጻዎች በጣም የሚያደሉበት ሁኔታ ይመጣል ኢሊስትሬቲቭ የሆነ ገለጻ ይመጣል ያን ደግሞ እንደገና ሙዚክ ቪዲዮ የሚባል ደግሞ ሊያጅቦ ይሞክርና አሁን ደግሞ የበለጠ በግጥም ከተባለው በላይ ይሳላል ጉዳዩ ድረስ ያደርሱናል ማለት ነው ይሄ ነገር አንደኛ እኔም ትግሉ መጀመር ያለበት የሚመስለኝ ራሳቸው ሴቶቹ በዚህ አይነት ዲፒክት ሲደረጉ መቋቋም መቃወም እዚህ ውስጥ እኔ በዚህ አይነት ሪፕረዘንት አልደረግም ማለትም መቻል አለባቸው አንደኛው እሱ ነው ሁለተኛው ግን የውበት ግንዛቤያችንም ራሱ ውበትን ሴት ልጅን ከዚህ አስተሳሰብ ጋር ብቻ የምንገልጽበት ሪፕረዘንቴሽን ያይምሯችን ሪፕረዘንቴሽን ራሱ በጣም የተሳሳተ ነው በጣም ከመጀመሪያዎቹ አሁን የጥላሁን ገሰሰን አምሳሉን እናነሳለን አሁን እሱ በየትኛውም ጊዜ ብታዳምጪው የሚገርም ነው ኃይለ ማርያም የሚባል ሰው ነው የጻፈውና በጣም የሚገርም ሙዚቃ ነው እስኪ ትንሽ ግጥሞቹንም ተመልካቹ አው ትንሽ ልታስተውሉ እንደው ሐሳቡን ላንሳላችሁና ወደ ግጥሙ ሲሄድ ልክ ይመጣል ሐሳቡ ምንድነው ብዙ ጊዜኛ ከተፈጥሮ እንወስድና እሷን ከተፈጥሮ ጋር እናመሳስላለን አበባ ተመስያለሽ ጨረቃ ተመስያለሽ ምን ተመስያለሽ እንደዚህ ነው አይኖችሽ ነው እሱ ግን የሚለው ምንድነው እንደውም ተፈጥሮ የምትሰቃየው አንቺን ኢሚቴት ለማድረግ ነው ለመምሰል ነው ነው አበባው ለምለሙ ዛፉ ሳር ቅጠሉ እንደዚህ የምትሆን ሴት ስለሌለች ሐሩ ቀጭን ኩታው ለጌጥ የሚታየው ሁሉ ውብ የሆነው ነገር የሚያምረው በሙሉ መልኩ ያንቺ እኮ ነው አምሳሉ ይልና የቄሶቹ ማህሌት ካባጃኑ ቀሚሱ እና ያንገት ጌጡ ሀብሉ ምናም እነዚህ ሁሉ ሄደው አንቺን ኢንተርፕሬት ማድረግ አንቺን ለመምሰል የሚጥሩ ናቸው ይላል ይሄ ሐሳብ ነው የሚሰጠን አንድ ውበትን ወስደን ምንሰራው ማለት ነው ጨረቃም አትውጣ ፀሐይም ትጥለቅ ጥርስሽ ላገር በቂ የሚያንጸባርቅ የዓለም ፀሐይ የምትጽፋቸው አሉ ለግጥሞቹ አሉ እና እነዚህ ለኔ ውበትን በሌላ ዳይሬክሽን በስዕላዊ በሆነ ኤስቴቲካል በሆነ ነገር እንዳስበው የሚያረጉኝ ናቸው ይመስለኛል ለሌላውም ሰው ለሰውም ላይሆን ይችላል አይደለ አይዲያል ነው አሳብ ነው እዚህ ውስጥ ሪፕረዘንት የተደረገችው ሴት ነች ወይስ ቢዩቲ የምትባለው አሳብ ወይስ ቁንጅና የሚለው ሀሳብ ነው ሀሳብ ምንድነው የሚለው በቃ ወደሱ ትልቅ ፍልስፍናዊ ውይይት የሚጋብዙን ናቸው ቢዩቲ ልቀስ ነበራቸው አሁን ግን በትከሻ ስለሚደመጡት ሙዚቃዎች ስንመጣ በትከሻ ነው ያደመጥናቸው ያለ ነው በዘነህሊና አድምጠን ተርጉመን አሁን እንደምንላቸው አይነት ይሄ ነገር ሪፕረዘንት ያደርገው እንዴ ነው ማን ነው
እለት ማለት እንግዲህ ምግብ 10 ሰው ከበላው በኋላ አሳድረህ ልብላው ብትለው እንደሚፈጥር በአይነት ስሜት የሚሆኑ ሙዚቃዎች የበዙ ነው። በጣም በሚያሳፍር መልኩ ለመቀመጫ ብቻውን ክሊፕ ተሰርቶለታል፣ ተዘፍኖለታል። ዝች ሀገር ላይ በደንብ ተዘፍኖለታል፣ ግን ይሄንን የሚቃወም ምንም ነገር አይተንም ሰምተንም አናውቅም የሚሉ በጣም ብዙ ሰዎች አሉ። እንግዲህ ሰዎች ላልሰሯቸው ነገሮች እየተዘፈነላቸው በመጡ ቁጥር እኔ አሁን እንደ እናት ልጆች እንደሚያሳድግ ከዚህ የዘለለ ነገር አለው ብሎ ለማስረዳት የሚያስችል ነገር መገናኛ ብዙሃን ላይ እያየን ካይደለ አስቸጋሪ ነው የሚሆነው። ወላጅነትንም ጭምር የሚፈትን ነው እና ጊዜውም እየተጠቀለለ የበለጠ ኋላ ቀረው ከምንለው ዘመን የሚበልጥ ጥቃት እያስተናገድን የሚበልጥ ማንነት ለዚህ የታክሲ ጥቅስ ማዳመቂያዎች እነዚህ ሁሉ እየመጡ መጥተዋልና ሙዚቃዎቻችን ከዚህም የሚዘሉ ከባድ ነገሮች እየታዩባቸው ነው። ፊልሞቻችንም አብረን ማንሳት አለ። አደገኛም ነው። ባለፈው ጎንደር ዩኒቨርሲቲ አንድ ወረቀት ነበረንና ብዙ ጥያቄዎች የተነሱት በእንደዚህ አይነት ኢሹ ላይ ነበረ እና ምንድን ነው ሙዚቃ አንዱ በጣም የሚያስተቸው ነገሩ ኮንቴንቱ ነው። ሙዚቃ ሶስት ነገር አለው። ፎርም አለው፣ ብዙ ምናወራበት፣ እንደገና ማተር አለው፣ ወደ ተግባር የተቀየረበት የቀረበበት ቅርጽ ደግሞ አለ። ኦዲዮ ከሆነ በኦዲዮ ውስጥ ያለው ኢንጂነሪንግ፣ የሳውንድ ኢንጂነሪንግ ማተር ይባላል። ራሱን ችሎ እነዚህ ሁለቱ ላይ ወሬ ገና አልጀመርንም። ኢትዮጵያም አልደረሱ ወሬያቸው ገና ወደ እሱ የሚያበቃም አታቀናጣን ሰርቷል እውቀት ስለሌለ ወይም በእሱ አይነትም ሁኔታ ዲስኮርስ ስላልጀመርን ወደ እሱ አንሄድም። ኮንቴንቱ ላይ ግን የኢትዮጵያዊ ኮንቴንት በጣም የሚያሳስበው ፍጥረት ነው። እኔ ሳቅ ግን ዘፈን ሲሆን ያልፈዋል። ለምን ብለሽ ስትጠይቂ ዘፈን ሪዝንን የመመርመር እድል አትሰጥም። ሙዚቃ ታልፈዋለች፣ ቀስ ብላ ትዘለዋለች። አዎ በብዙ ነገር ኮንሽስ ሆነን የምናዳ አሁን ዛሬ እንደው ስለ ውሽማ አስፈላጊነት ንግግር ላረግ እፈልጋለሁና ተሰብሰቡልኝ ብል ወይም ደግሞ ብጀምረው በድንጋይ ነው የምደበደበው። አይደለም እንዴ? ግን አለ ዘፈን 12 ሙዚቃ ሰምቷል። ድንጋይ ወይ ዱላ የሚያነሳው ሰው የዛን ቀን 12 ሙዚቃዎችን ሳይፈልግም ተጋብዟል፣ ራሱን መርጦ ሰምቷል። በጣም ብዙ ናቸው። ግን ከባልከው ሽሜ ማን ያገለግላል? ማገልገሉንማ ባል ያገለግላል። አጥር ዘሎ ሲሄድ ውሽሜ ደስ ይላል የሚለው ሲቀርብ ፈገግ እያለ እንደውም ብር አውጥቶ የሸለመ ያዳምጣል። ምን ነው አንኮንሽስ ያደረገው ካልሽ ሙዚክ በባህሪዋ ይሄን ሪዝንን አጥሩን የመሻገር አቅም አላት። ኢራሽናል ታረጋለች፣ ራሽናሊቲን ትከለክላለች፣ የሪዝንን ድንበር ትጥሰዋለች። ሲህን ግን ምን ትያለሽ? እዚህ ላይ ብዙ ቦታ እንደዚህ አይነት ዘፈኖች እንዳይተላለፉ ሲከለከል እናያለን። ሌላ ሀገሮች ላይ በነገራችን ላይ እንደዚህ አይነት ነገር እኔ አዳምጨው ፈገግም ልል እችላለሁ። ምክንያቱም ይሄን ያህል ሁሉ ነገር ፈገግ አልሽ እኮ ነው ጥያቄ። ልክ ነው። ፈገግም ብለህ እኮ ክሪቲካል መሆን ትችላለህ እንጂ እንደመፈክር ሁሉ ነገር ይነሳ ምንም ነገር አናውራ የሚል ነገር አይደለም። አሁን ሜሪ አርምዴ እንደዚህ አይነት ዘፈን መዝፈኗ ሲያስደነግጥም፣ ግን የሆነ ነገር ለዝመን አምጥታለች ብለን የምናየው የአሁኑ ዘመንም እኮ እንደዛ ሊሆን ይችላል። በተለይ የሴቶች እንደዚህ አይነት ነገር ውስጥ ሲወጡ በራሱ መልክ በራሱ እይታ ፌሚኒቲ ወይም ሴትነትን እየፈተሹ ሊሆን ይችላል። ስለዚህ ሁሉ ነገር ይከልከል፣ ምንም ነገር አናዳምጥ የሚለው ነገር አያስኬድም። ግን እንዳለ ሆኖ አሁን ሰርጸ የምትለው እንዳለ ሆኖ ወደ ሸቀት እየተቀየረ ነው፣ ምንም ጥያቄ የለውም። ብዙም ተብሏል፣ እየተነጋገርንበት ነው። ግን አሁን ደግሞ ትንሽ ያላስተዋል ነው ሰርጸን፣ በተለይ በዚህ ዙሪያ ምን እንደምትል መስማት እፈልጋለሁ። አሁንም ቢሆን በስነ ጥበቡ የምናየው ነው እንጂ ወጣ ብለን የምናያት ሴት ብዙ ጊዜ እንደዛ አይደለችም። ከየት እንደሚያመጧቸውም እርግጠኛ አይደለሁም። እኔ በጣም ኮምፕሌክስ የሆኑ በጣም ትላልቅ በቃ ብዙ የምማርባቸው ሴቶች አካባቢ እያሉ ቲያትር ላይ፣ ፊልም ላይ፣ ሚውዚክ ቪዲዮዎች ላይ የማያቸው ደግሞ ሌላ አይነት ሴቶች ናቸው። ከኛ ወጣ ይላሉ። አዎ፣ ግን እሱን እንትን አንበል፣ ኮንፊውዝ አናርገው፣ አንድ አይነት ነገር አናርገው። ከውጭ የመጣ ሰው እሱን ብቻ ሚውዚክ ቪዲዮ አይቶ በቃ ሴቶቹ እንደዚህ ናቸው ሊል ይችላል። አሁን ሁለት ምዕራፍ አለው ነው ሲህን እያለች ያለችው። አንደኛው እየተሳለን ያለንበት መልኩ የኢትዮጵያዊ መልክ አይደለም። ጥቂት የከተማ ቁንጥርጣር ነገር ተይዞ ይሄ ነው ማንነታችን ማለታችን ሌላ ድፍረት ሆኖ እያለ የተወሰደው ምሳሌ ደግሞ ጭራሽ በዚህ ዘመን መጠበቅ የሌለበት ምክንያቱም ተማሩ፣ የተሻለ ሁኔታ አለ። እንዲህ በምንልበት ማህበረሰብ ውስጥ ሴቶች ከዛ በላይ ማንነት የላቸውም ወይ? መገለጽ የሚችል ነገር ለምን አርታ አልሆነም የሚለው ሁለቱንም ሀሳብ መስጠት አለብን። ግን እዚህ ላይ ሀሳቤን ብቋጭ፣ አንደኛ ነገር ሌላ የሚያሳስበኝ ነገር ያላነሳ ነው፣ ስለ ሴት ሲሳል ስብናው ቀርቷል። እስማማለሁ እንዳላችሁት ምንም በቃ ያቺ ያለችው
ዳሌ መቀመጫ እግር ናት እንጂ ተደምሮ ናት እንጂ ሰው አይደለችም ሲባል ስለሷ ብዙ ዘፈኖች ላይ የምናየው። ግን ደግሞ ሌላ የሚያሳስበኝ ወንዶች ለሴቶች ሲዘፍኑ ብዙ ጊዜ የምናየው ተደጋግሞ እንዴት መስዋዕት እንደሆነች ለኔ ብለሽ አንቺ ስትኖሪ የሚለው ነገር ደግሞ ሌላ በሌላ መልኩ በጣም ያሳስበኛል። ሴቶች ሸቀጥ ከመሆናቸው የበለጠ በጣም ዝቅ እንዲደረጉ የሚደረገው በጣም የመስዋዕትነት ነገር በጣም እንደውም በርትቷል ከድሮ የበለጠ። ጥሩ ሴት ማለት ያለሽ እንዲወዱትም እንዲፈልጉት ያደርጋል። ሴቶች እንዳይማሩም አምቢሸስም እንዳያረጋቸው ምክንያቱም ከኔ በልጠሽ የራስሽን ደስታ ትተሽ የራስሽን ትምህርት ትተሽ እናትነት ምንድን ነው ብለን አርክታይፕ የሚሳልልን ሁልጊዜ ጉስቁል ያለችዋ እናት አይደለ? እሷ ባዶ እግር ልትሄድ ትችላለች፣ ልጇ ጫማ አለው። ጸዲና እኔ እንደ ኢትዮጵያዊ እናት አንታይም። ከሰራሽ አብረሽ እንድትጸጸጪ ሁሉ ያደርግሻል። የሆነ ግልት እንዲሰማሽ እና ምክንያቱም የኢትዮጵያዊት እናት እና ማናችንም ስራዬ ብለን የሰራ ነው አሳሳል አይደለም። ግን ሴቶችም በጣም ይሉታል ታውቃላችሁ አይደለ? ሴቶችም ኢቨን በዘፈናቸው ከኔ የበለጠ አንተ ነህ ከኔ የበለጠ እንጂ ማንም የራሷን ስብ እናመስግና እኔም ጎበዝ ነኝ አንተም ጎበዝ ነህ በኩልነት እናስተዳድረው ይሄን ነገር የሚል ነገር አናይም። እና ሁልጊዜ የወንድን የበላይነት የማምረት ስራ ነው ኪነ ጥበባችን የያዘው በጣም ቀስ ባለ መንገድ ሰትል በሆነ መንገድ ከሸቀጥነት አልፎ ማለት ነው። ሌላ ደግሞ በቁንጅና የሚያሳስበኝ እኔ ቁንጅና ጥሩ ነው ደስ ነው የሚለኝ፣ ግን ምን አይነት ቁንጅና የሚለው ነው የሚያሳስበኝ። ስታንዳርዳይዝድ ሆነ አንድ ደረጃ ያለው ሁሉም ሴት መልኳ ትንሽ ፈካ እንዲል ተደረገ። ድሮ እኮ ቁንጅና የኢትዮጵያ ቁንጅና እንደውም ጠይም ነበረች የድሮ ቆንጆ እየቀሉ እየቀላን ቁንጅና ጸጉራችን የሁሉም ቆንጆ ጸጉር አንድ አይነት ሆነ እና ለየት ያለን መልክ ያለ እግዚአብሔር ይስጣ። ሴቶች ይሄን እንግዲህ እኔን ወደ ስፍራው እየከተተች ነው። እሺ አንቺማ እንደውም ክላሲክ ጠይም ኢትዮጵያዊት ቆንጆ ያልሆኑትን ነው የምልሽ። አሁን ለምሳሌ አነሳሽና ደስ ይላልና አሁን ለምሳሌ ይፈጥራል። አይ አዜብ ወርቁ ያለችውን ተቃላችኋል። ሲናኖን ካስት ስታረግ አውቅ ስራዬ ብዬ ነው አለች። ጠይም ረዴ ተረፈን ካስት ስታረጋት ጠይም በጣም ጠይምና ጥቁር የምትባልናት ረዴ ተረፈና ምክንያቱም ሳወያያቸው አክትረሶች ተዋናይት ማንም እኛን አይፈልገንም አለች። ለዋና ገጸ ባህሪነት ቆንጆዋ ቀይ እየሆነች መጣች። እኔ በጣም የሚደንቀኝ ነገር ነው። ምክንያቱም ምንም ቀኝ ተገጭተን አናቅም የምንል ሰዎች ከየት ነው የመጣው ይሄንን ጥቁርን የመጥላት የመፍካት ነገር? ይሄ ከየት ነው የሚመጣው? እኛ ጋር እዚህም እኮ አይደለም ሰለጠኑ ብለን የምንላቸው አሜሪካዎቹም እንኳን ሳይቀር ጥቁርና ጥቁር ሴቶች ጋር ራሱ ዲስክሪሚኔሽን እንዲኖር አድርገዋል። እኛ ጋር ግን ከየት እንደመጣ ነገር ነው ያሳስበኝ። ሌላ ታሪክ እኮ የለውም። እውነት ነው። ተመልካቾቻችንን በዚህ ጉዳይ ሊፈርዱን ይችላሉ። ሌላ ታሪክ የለውም። ቀይ አይን መግባት አስቢው። ጥቁርና ጥቁር ሴት መሀል የተፈጠረውን ጭቅጭቅ በጣም ነው የሚያስጨንቅሽ። እና እዛ ምሳሌዎች ማንሳት እንችላለን ማለት የሚነሱ ተመልካቾቻችን ብለው የሚያስታውሷቸው ወይ ወፈር ያሉ የለም ወፈር እንጀትሽ መግባት አለበት የሚባል ነገር። ግን እንደዛ ስንል እኮ እየጠበበ የቁንጅና አንዷ ሴት ሆነች እና ሌሎቻችን ደግሞ ያንን ለመድረስ አሁን ቅድም አምሳሉ ያልከው ሰርጸ አይዲያል ነው። ማንም ሴት እሷን አትመስልም አይደለም። ግን ብዙ ሴቶች በራስ እንዳይተማመኑ ያረጋል። ብዙ ሴቶች በሆነ ነገር በራሳቸው እንዳይገፉ ያረጋል። እና የብዙ አድቨርቲዝመንቶች ኢትዮጵያዊነት የሚለው ጠቅለል አድርገን ስናየው ከሰሪው ጋር የሚያጣላ ማለት የኔ እጅ ሙያ የኔ ጥበብ ባልነበረበት ሁኔታ እንደሱ አይደለም። አሁን ለምሳሌ በጎ የሚመስሉ አሁን እኮ ዶክተር ስህን ያነሳችሁ በጣም የሚገርም እይታ ነው። መልካም ይመስላል። ለእኔ ብለሽ እንደዚህ አድርገሽ አንቺ የራስሽን መስዋዕት አድርገሽ እንዲሆነሽ የሚለው ለሰሚ እንዴት አድርጎ ቢያመሰግናት ነው እንዴት ብትሆን ነው እሷ ወደሚል ብቻ ነው የበላይነት። ግን የራስ ማንነትስ የራሷ ሁኔታስ ሁልጊዜ ይሄ ብቻ የሚደርሱትም ሰዎች ይህን ሲሉ በጣም ከባድ ነገር ውስጥ ከባድ አለ። ውሃ የመጠጣት ያክል ቀላል ነው በዘፈን የሚተላለፍ መልእክት። ብዙ አናላይዝ ብዙ ዳይጀስት ማድረግ ሳያስፈልግ የውስጣችን አስተሳሰብ ሆኖ ቁጭ ይላል። ሪፕሬዘንቴሽን የሚፈራው የአርት ሪፕሬዘንቴሽን ከባድ የሚሆነው በአርት የሚተላለፍ መልእክት በአርት ውስጥ የተቀመጠ ሜሴጅ የሁላችን ራሽናል ሜሴጅ ነው የሚሆነው። በዚህ ምክንያት በጣም ጥንቃቄ ይጠይቃል። አሁን ቪዥዋል ሪፕሬዘንቴሽኑ ላይ በጣም እኔ በጣም መታሰብ ያለበት ነው ይመስለኝ። ወደ እሱ እናምራ። አሁን ሙዚቃው ላይ ብዙ ቆየንና ከሙዚቃው እድሜ የበለጠ እድል ያለው ፊልም ዘመናችንን ተቀላቅሏል። እንግዲህ ሙዚቃ 5 ማክሲመም 7-9 እያልን ደቂቃዎቹን ብናሰላ ከዚህ የበለጠ እድል ባለው ሴቷም ሴትነትን ማውጣት በአርቱም አሁን የምንላቸውን ነገሮች በፕሮፌሽን ያላትን ፕሮፌሽን እናት ስትሆን እንደ እናትነት፣ አጋር ስትሆን እንደ አጋርነት፣ እንክብካቤ የምትፈልግ ስስ ፍጥረት ስትሆን ደግሞ ሌላ የሚንከባከባት ሰው አድርጎ ወክሎ የህብረት ቤትን ከመገንባት አንጻር ትልቅ እድል አለው ፊልም። አሁን አሜሪካውያን ህልሞቻችን የሆኑት በታሪካቸው አይደለም፣ በፊልሞቻቸው በቀረጹብን ማንነታቸው ነው። ስለዚህ ዓለም ይህንን ያህል ራሱን የቀየረበትን ጥበብ እሰየው ተመስገን
ድሉን አግኝተን እየሰራነው ነው። ብዙ ባለሙያዎች በዚህ ውስጥ እየወጡ ነው። ግን አሁንስ በፊልም ውስጥ ሴቶቻችን እንዴት እየታዩ ነው? የተሻለ ድል አለው ለማረቅም። በነገራችን ላይ ነገር ስናነሳ ይታረቅ፣ ይቀነስ፣ ይለወጥ የምንለውን ነገር እድልም ካለው ስፋት አንጻርም ስላለ ፊልሙ ላይ በደንብ የምንነጋገርበት ደስ ይለኛል። እዚህ ላይ ምን ትላላችሁ? ፊልሞቻችን ውስጥ ላይ ሴቶቻችን እንደኛ ያው ቀድም ያወራናቸው የሚመስለኝ ለኔ እነኛ በትንሹ አዲስ አበባ ውስጥ ያሉት ሴቶች ክለብ ስንወጣ የምናያቸው ሴቶች አሉ አይደል? በአብዛኛው በዛ የተቀረጹ ሴቶች የሚበዛው እንደዛ ነው። የሆነ ገንዘብ የምትወዳለች ወይ የሆነች አራዳለች ወይም ደግሞ የሚጣሉ ውበት ራሱ የሚቦጫጨቁ የሚቀናኑ እና ውበት ራሱ ስታይ ማለት ነው የቤት እመቤት ሆነ የሚሰጣት ገጸ ባህሪ ውብ የሆነች ቆንጆ ብትሞት ተስላ ታውቅም። ጎስቆል ያለች የሆነ ነገር ሸበት ያለች ዋይ የቤት ሰራተኛ ራሱ እንዴ ቆንጆ የቤት ሰራተኛ የለችም እንዴ? የነቃች የቤት ሰራተኛ የለችም እንዴ? ሁሌ የምትሳል የሆኑ ካራክተሮችም አሉ ፊልም እነሱ ራሳቸው ለምን እንደሺ እንደሚሉ ያናድደኛል። በብዛት እሱ ነው የሚሰጣቸው። በቃ ይሄ ትምህርት ታይፕ ካራክተር ነው የሚባለው። እንደዚህ ታይፕ እንደዛ ሆነው ነው የምታይበት። እና በእርግጠኝነት እንወካከላለን ወይ ስንት የሚወራ ነገር ጠፍቶ ነው ወይ ብለሽ እንደውም ረጅም ሰዓት ነው ያለው ሙዚቃ በ4ና በ5 ደቂቃ ላፍ ብሎ ያው ትከሻ እስከ አድርገሽ ያልፋል። ፊልሙ ግን ረጅም ሰዓት አለውና እውነት እንላለን። ምናልባት ሰዎች ደስ ሲላቸው አሁን ሙዚቃ ልስማ ሲሉ ወይም ደግሞ በሌላ ጎን ለጎን ከሌላ ስራ ጋር የሚሰሙት ነገር ስለሆነ ነው ሙዚቃ። ፊልም ግን ከፈለጉ ከፊልሙ ማግኘት የሚፈልጉት የሆነ ነጥብ ኖሮ በደንብ ከፍለውበት ተዘጋጅተውበት ጊዜ ሰጥተው ቁጭ የሚሉበትና አንድ ነገር ለማንሳት የሚቀመጡበት ማዕድ ከመሆኑ አንጻር እድል ብቻም ሳይሆን የተመራጭነቱም ስፋት ከፍ ይላል፣ ከሙዚቃው ማለት ነው። እንደዛ ብለን ስንመጣ ሴቶቻችን እንደዛ ናቸው ወይ? አሁን ያለንበት ጥቂት የከተማ ገጽስ ብንል የኛ ባህል ነው። አሁን ለምሳሌ የስራ ውጤትን ሄዶ ናይት ክለብ የክለብ እድሜ እንዳለ ግምት ውስጥ የከተተ ነው። የሁላችንም ሀሳብ የክለብ እድሜ አለ፣ ግን ያ የክለብ እድሜ ማይሞት ሴቶች ደግሞ ጎን ለጎን ከተቀረጹ እርስ በርሳቸው የሚፋጁ ወንዶች የሚደጋገፉ ማለት ስራ የሌለው የፊልም ካራክተር አለ አይደል? 24 ሰዓት ዋናውን ቁጭ ብሎ በቃ ይዙት ይደርስ ተነፍሳልና እንደዚህ አይነት አለ። ከዛ እሱ ፍሬንድ ነው ስሙ። ለሴት የምትሰራዋ ፍሬንድ የምትባለዋ ግን ተኝታ እንዳታድር ህይወቷን የምታመሳቅል ማንነት ሁሉ እየተሰጣት ይመጣልና ይሄ ትውልዳችን ውስጥ ምን ተጽዕኖ ይፈጥራል የሚለውን የሚያሳስበው እኮ የእውነት አሁን በእኔ ህይወት እንደዚህ አይነት ሴቶች የሉም። እኔ የማውቀው የእናቴ ማህበርተኞች የዛሬ 35 ዓመት የጀመሩት ማህበር ሲደጋገፉ እኔ የማውቃቸው ሴቶች በሙሉ እዚህ ካሉት ሴቶች ተቃራኒ ናቸው። ግን ምንድነው ችግሩ? እውነት እየሆነ ይመጣል። ይሄንን እያዩ የሚያድጉ ልጆች በቃ ሴቶች እንደዚህ ናቸው ብለው ሴቶቹ ራሳቸው እንደዛ እንዲሆኑ ይጠብቃል። ስለዚህ የኪነ ጥበብ ተጽዕኖ በጣም ትልቅ ነው፣ መፈተሽ አለበት በተለይ ኢትዮጵያ ውስጥ። ምክንያቱም የማንበብ ባህል የለንም። ሚዲያ ነው የእኛን አእምሮ የሚቀርጸው፣ ሚዲያ ነው። ይህንን ሲያዩ እነዚህ የሚያዩቸው ሰዎች የእውነት እንደዚህ እየሆኑ ወንዶቹ ጠንካራ፣ ሴቶቹ ደካማ እየሆኑ ይሆናሉ። ግን እንደዚህ ስንል ደግሞ ጥሩ ነገሮችም ሲኖሩ ማመስገን አለብን። አዜብ ወርቁ የምትሰራቸው ፊልሞች ላይ እና ጥሩ ነገሮች ስናይ እነሱንም ማመስገን እነሱንም ማጎልበት። ደግሞ ፊልም ሰሪዎች ብዙ ጊዜ በዚህ ምክንያት ስናናግራቸው የሚሉት ይሄ ነው የሚሸጠው ነው የሚሉት፣ ይህንን ስለምንሰራ ይሄን ነው ገንዘብ የምናገኘው ይላሉ። ግን የማያውቁት ነገር ቢሞክሩት ይሄኛውንም የበለጠ ሰው እንደውም የሚመለከተው ይመስለናል። አልሞከሩትም። ሞክረው እንደዚህ አይነት ጠንካራ ገጸ ባህሪ ያላቸው ሴቶች እየሳሉ ቢሞክሩት ደግሞ የበለጠ ምላሽ የሚያገኙ ይመስለኛል። እንዲቀረፍና እንዲስተካከል የምንፈልገው አንድ ነገር አለ። ያ ችግር ምንድን ነው? ጎልቶ የሚወጣው እዚኛው ትውልድ ላይ ምን ይታይበታል? ስለዚህ ወይም አክተር መሆን ነው የምፈልገው የምትለው አንድ ሴት እንዲህ ይዛት አያስገድደኝም ወይ? ድሮ አያችሁ፣ ነፃ መልቀቅ፣ ልጆች የሚፈልጉትን መልቀቅ የሚል የሆነ ጊዜ ነበረ። እኛ ልጆች በነበርንበት ጊዜ ተዋቸው ምናምን የሚባል አሁን ግን ልፈራ ሆነ። አያችሁት? ወደ ኋላው መልሶ ሊወስደን ነው። ምክንያቱም ፊልም ውስጥ ምን እንዳለ እንደተረዳ እናት እንዴት ነው አሁን ሂጂ ጥበቡን ትደግፍ ያለሽ ምላት። ስለዚህ አሁን እየሰራን ባለ ነው የወደፊቱን ጥበባችንን እየጎዳን ነው። አሁን አንዱ ተጽዕኖ ይሄ ይታየኛል። እዚህ ላይ እስቲ እናንተም አንዳንድ ነገር በሉና ወደዛኛው ደግሞ እንለፍ። አዎ፣ እኔ ጉዳቱ ሁለት አይነት ነው። ሶሳይቲው ብቻ አይደለም የሚጎዳው። ሶሳይቲውማ በመልእክቱ በምኑ በጣም የሚደርስበት ጉዳት የመጀመሪያ ስለሆነ ይኸው እንድረስለት ብለን ወይም እንድረስለት የሚሉ አክቲቪስቶች እንዲነሱ ምን እንዲሉ ያደርጋል። ይሄ ምንም ጥያቄ የለውም። አርቱ ራሱ ነው ግን የሚጎዳው፣ የመጀመሪያው ተጎጂ። ለምን አርትን የሚያክል ትልቅ ፓወር ማንሳት የሚገባው ትልልቅ ጉዳይ ኖሮ ሳለ ወይም ደግሞ የሚያነሳበት መልክ ትንሽ ከሌሎች አይነት ፎርም ኦፍ ኤክስፕሬሽንስ የተሻለ የመሆን እድል እያለው አርት ከመሆን ይገለዋል። አርት ከመሆን ይልቅ
ፕሮፓጋንዳ ወይም ደግሞ ዝም ብሎ ተራ የካፒታሊስት ጉዞ ሚመራው መንገደኛ እንጂ መሪ የመሪነት ሮሉን ያሳጣዋል። በመጀመሪያ እንደውም ከባድ ተጎጁ አርቲዣኑ ራሱ ነው የሚሆነው በአርቱስ በሚተላለፈው ነገር። አንደኛው በጣም ከፍተኛው ጉዳት የሚመስለኝ ይሄ ነው። ሁለተኛውና ወሳኙ ነገር ግን በፊት የነበረው የባህል ውርርስ የፓትሪያርካል ኮሚኒቲ ወይም ሶሳይቲ አስተሳሰብ ምንለው እየመረው በኤሊቶቹ በኢልደሮቹ አማካኝነት እየመረው ሰው በየቤቱ እየተገበረው የሚሄድ ጉዳይ ነበር በፊት። አሁን ግን ምንድነው? አሁን መሪ የለም። አርት የሚባል የሁላችንን ኮንሺየስነስ የሚቆጣጠር ነገር ይቀመጣል። መልቲሚዲያ የሚባል ቻናል አለ የሚተላለፍበት። በዚህ ምክንያት እኛ ራሳችን የሚተላለፈው ስቴሪዮታይፕ ላይፍ በየቤታችን እንመሰርታለን። የኢሚቴሽን በእንትኑ እንደ ድሮ እንዳይመስላችሁ በጣም የከፋ የሚሆነው የዚህኛው ዘመን ነው። እንደውም የመጀመሪያውስ ባለማወቅ ነው። ብዙ ምክንያቶች ሰጥተልን ኤክስኪውዝ ልናረገው ምንችልና አክሴፕታንሱም እውነት የሞራል ትህትናን በተላበሰ መልኩ ዝም ብለው ተሸክመውት እንዲሄዱ ያደረገ ነው ብለን ልናልፈው እንችላለን። የዚህኛው ግን ጉዳቱ በጣም በጣም ከፍተኛ የሆነ ሰደድ ማለት ነው። አላይም አልሰማም ማለት የማይቻል አሁን ይኸውላችሁ፣ አሁን በፊት በዓል ይከበር የነበረው እንዴት ነው እንቁጣጣሽ ምናምን የሚባለው በየቤቱ አገር በፈቀደው ባህል ምናምን ከሃይማኖት ተቋማት በነበረ ነው። ዛሬ ግን ሚዲያ ነው በዓል አክባሪ። እኛና ሚዲያ ነን አንድ ላይ በዓል የምናከብረው። እስቲ ሚዲያ የሌለበት በዓል አስቡት። ቲቪያችን ከእጣን ከቡናችን የበለጠ በቃ የበዓል ቀን ቁጭ ብለን የምናየው ነው። በዓል ደበዘዘ ከተባለ እንደውም ሚዲያው ጥሩ አድርጎ የበዓል ፕሮግራም አላቀረበም እንደማለት ነው። ምግብ መጠጥና ገበያ ብቻ ስለሌለ አይደለም። ይሄ በአንዷ ቀን በአንድ በዓል በምትባል ቀን ነው። በአጠቃላይ አስተሳሰባችን ኮንሽስነሳችን ኮንሽስሊም አንኮንሽስሊም አይምሯችንን በቀረጸው ጉዳይ ውስጥ ብናየው ግን በመልቲሚዲያ በሚዲያ ፕሮዳክሽኖች ውስጥ የሚተላለፉት አርቲስቲክ ሪፕሬዘንቴሽንስ እኛ የምንሆናቸው ናቸው። በኋላ ማንነታችን ሆነው የሚወጡ ጉዳዮች ናቸው። እና አደጋው እንደው በማይታወቅ ሁኔታ የተቀመጠ ከፍተኛ ፈንጂ ነው። ምናልባት የመፈንዳት እድሉ ደግሞ 20 ዓመት 50 ዓመት እያልን ብንለካው በትምህርት መውረድ ምክንያት ደረሰብን ከምንለው አደጋ ይልቅ ማንነታችን ወይም አስተሳሰባችን ጠባያችን ላይ በሚያሳድረው ተጽዕኖ የሚከሰትብን ሁኔታ በጣም የከፋ ውጤት ያመጣል። አሁን ብዙ ሊወቀስ የሚገባው የግድ ነው፣ ምክንያቱም ሁኔታ ይፈቅድለታል። የትምህርት እድሉ፣ የሚታዩ ሴቶች ባሉበት፣ እኛን የማይመስል በበዛበት እያለን ያነሳናቸው ነገሮች ምንም ሀሳብ የለንም። ማንም የሆንን ስራ ማለት ተደራጅተን ቁጭ ብለን አንድን ነገር የመቀጥቀጥ አይደለም አላማው። ቀጣይ ነገሩ ነው ፍርሃታችን። ቀጣይ ነገሩ በደንብ አስቀምጠናል። ተመልካቾችም በየቤታቸው የሚያነሷቸው ነገሮች አሉ፣ ግን ደግሞ ፈጽመን እንዳንዘጋው የሚያደርጉ ተስፋዎች የሉም ወይ? ካፒታሊዝም እያልን በምናወራበት ላይ ተመልካች ስለሌለ ነው ወደዚህ ተገደን ገባን የሚሉ ሰዎች፣ እንደውም ተበሳጭቶ የሚወጣ ሰው ነው ያለ። የመጀመሪያ ጊዜ ግር ብሎ ይገባል። ይሄው ነው እኮ ችግር ገጥሞታል አይደል? ጥበቡ ግን ደግሞ እየተወደዱ ሰው ሶስቴ አራቴ የሚያያቸው ፊልሞችስ አልወጡም ወይ? ወጥተዋል። በሙዚቃ ደረጃ እንደዛ የምናላቸው የምናነግሳቸው ታላላቅ ሰዎች የሉንም ወይ? አሉ። ብዙ ጊዜ ሴታዊነት ላይ ሰው የሚያነሳው ነገር አለ፣ ጽንፍ ጥግ ይሄዳል የሚባል። ግን ጥጉማ ገና ቅንጦት ነው፣ መሀሉን መሽደረስ ነው የሚሉ ተከራካሪዎችም አሉና ከእሱም አንጻር ምንድን ነው የእናንተ ምንድን? እዚህም ላይ ደግሞ እንደው ፖዚቲቭ ሊስ የምትወስዱት ነገር አጋጥሞ አያውቅም? ከጥበቡና ሴቶችን ከመግለጽ አንጻር እሱንም እናንሳ አብረን። ወደ ጽንፍ ትሄዳለህ ሴታዊት የሚለው ከምን ጋር ሲወዳደር እንደሆነ አይገባኝም። በጣም ትንሽ ንቅናቄ ባለበት ምንም ነገር ሲነሳ ብዙ ጊዜ አፍ ለማስያዝ ነው። እናንተ ደግሞ አበዛችሁት የሚለው ነገር አፍ ለማስያዝ ነው። በእኩልነት መነቃነቁን እናምንበታለን። ምንድነው ግባችን? እኩልነት። እና ብዙ ጊዜ ያው በእኩልነት የማያምን ሰው እና ምቾት የሚነሳው ሰው ነው እንደዚህ አይነት ምላሽ የሚሰጠው። የለመድነው ነገር ነው። ብዙ ጊዜ እንደውም የምናገኘው ምላሽ የሆነ ፕሮግራማችን የተሳተፉ ሰዎች ግን እንዳሰብኩት ጽንፈኛ አይደላችሁም ነው የሚሉን። እና እንግዲህ ምን አሰባችሁ የሚለውን እኛ መቆጣጠር አንችልም፣ ምን ሀሳብ ይዘው እንደመጡ እና ስራችን በጣም ግልጽ ነው። ስነ ጥበብ ላይ እንዳልኩሽ የምንሳተፍበት ነገር ነው። ኤክስፐርት መሆንን ሳይሆን አሁን እኔ እንደ ጸዲ ወይ እንደ ሰርጸ አርቱን አውቄው ሳይሆን ግን እንደ በጀንደር በኩል እይታ ነው የምናመጣው። እንዴት ነው ይሄ ነገር እንደዚህ ስናደርግ ምንድን ነው የሚለው ነገር እና አንድ ያላነሳሹ ነገር ክብሬ ቢነሳ ደስ የሚለኝ በተለይ የቶክ ሾዎች ኢትዮጵያ ውስጥ አዲስ አበባ ውስጥ በጣም ኢንፍሉዌንስ አዲስ አበባ ብቻ አይደለም ኢትዮጵያ ውስጥ በሙሉ
በጣም ተሰሚነት ያላቸው ተጽዕኖ የሚፈጥሩ ቶክሾች ምን አይነት እንዴት ነው ስለ ሴት እንግዳ ሲያቀርቡ እንዴት ነው የሚያናግሯቸው ምንድን ነው የሚሏቸው የሚሰጧቸው ምላሽ እና እንደዚህ አይነት ነገሮች እኛ ባንፈልግም እኛ እይታ ውስጥ ይገባሉ ግን በጣም መፈተሽ አለበት አሁን ሁለት በተለይ አሁን ሐሳቤ ላይ የሚመጡ አንድ የቶክሾ ሆስት አንድ የታወቀች ተዋናይትን ኢንተርቪው ሲያረጋት የድሮ ጊዜ ሴቶች የሮግዚናቶች እየተመቱ ዝም ይሉ ነበር እናንተ ቀበጣችሁ ነገር መስዋዕት ትታችኋል መስዋዕት እንደገና ስለ መስዋዕትነት ከሰርጸ ጋር ያልነውና እንዲህ አለመመታት መፈለግ ከሆነ ጽንፈኝነት አው አንፈልግም መቅረትም አለበት እንደዚህ መነጋገር የለብንም መስዋዕት ስራሱ ምን ማለት ነው ማንም ወንድ መምታትም መፈለጉ እንደዚህ አይነት ውይይት ባያ አንደኛው ክፍለ ዘመን የእውነት የሚያሳስብ ነው እና አትወያዩ እንደገና አይነከ የሚል ነገር የኢትዮጵያ ባህል ነው የሚለው ነገር ግን ያው መቀየር ያለባቸው ስነ ጽሁፍ ላይም ደግሞ አሁን ለምሳሌ በፊት የተጻፉትና ደፍርስ ላይ ብናይ ፍቅር እስከ መቃብር ላይ የሴቶች አሳሳል መጥፎ አልነበረ ጠንካራ ሴቶች ነበሩ እና ግን ያ አሁን ረክሶ ተቀይሮ አሁን የሚጻፈው ላይ የሴቷ በጣም የሚሰቅ አንደኛ ግን ለወንዳዊ ቋንቋ ብቻ ሆኗል አንተ ያለ ነው የሚያወራው አብዛኛው ጻፊ ሴቶችንም ጨምሮ በጣም ትንሽ ሴት ጻፊያን ቢሆኑም ያሉን እና በጣም እየተቀየረ አብሮ ትንሽ የመዝቀጥ ነገር ይታየኛል እና አርት ወዴት ነው የሚሄደው ስነ ጽሁፍና ኪነ ጥበብ የሚለው ለኔ በግሌ ያሳስበኛል ተስፋ የማይሰጡ ነገሮች መቼም ሳይኖሩ ቀርቶ አይደለም ያው ሁላችንም ይሄን ጉዳይ ላይ አንስተን ብናወራ ሌላውም በያለበት ቢያወራ ትንሽ ዶሚኔት የማድረግ ነገሩ ስለበዛ እንጂ ተስፋ የማይሰጡ ነገሮች ኖረው አይደለም በቲያትሩም በፊልሙም ጥሩ ነገሮች ይሰራሉ እንደ ነቃቄ ወርዶት አይነት ነገር ድሮ የተሰሩ ብዙ ክላሲክ እንደ ኬን ታይ በጣም ተስፋ የሚሰጡ ታሪኮች የድሮ ታሪኮቻችን እንደገና እየተገረቡ አሪፍ ነገሮችን ተስፋ የሚሰጡ ጥበባዊ ይዘታቸውም አሪፍ የሆኑ ነገሮችንም የሴቶቻችንም ማንነት ከፍ የሚያርጉ ስራዎችም ይሰራሉ ሙዚቃ ላይም ቢሆን ጥሩ ፕሮዳክሽኖች ምናይበት አጋጣሚዎች አሉ ያን ሴት እንደ ሸቀጥ የምትቀርበት ወይም ሴት ማሻሻጫ ማተውንባቸው ጥሩ ቪዲዮዎች አሉ ሚዲያ ላይም የምናየው ነገር ይሄን ነገር የማባባስ ተቀብሎ እንደ ልቤ መልቀቁም ነገር ምናያለን እና ልጓም ሊኖር ይገባል ወይ ሆነ ስታንዳርድ ነገር ሊኖር ይገባል እንዴ ሬዲዮ ጣቢያዎችላችን ላይ እኮ የሚለቀቁ ዘፈኖች አንዳንድ ያስደነግጣሉ ኢትዮጵያውያን ባይሆን የውጭ ሀገር ሙዚቀኞች እና አንድ ስሙን አልጠቅስም የሆነ ቴሌቪዥን ጣቢያ የመጨረሻ በመደናገጥ ነው እንዴት ምን ሆናችሁ ነው ረስታችሁት ነው አላያችሁትም ነው አውቶፓይለት ላይ ሆናችሁ ነው ኢትዮጵያዊ አይደለም ወይ ሙዚቃውን ያስከደ የመረጠው ባት ነገር ነው ያንጫጫኝ እንዲሁም አንዳንድ ሬዲዮ ጣቢያዎች ላይ የሚለቀቁት እንግሊዘኛ ሙዚቃዎች ያስደነግጣሉ ልጆችሽን ይዘሽ ሄደሽ ለማዳመጥ ትፈልጊያለሽ እንዴ ብለሽ ታጠፊያለሽ እና አውቶፓይለት ላይ ነን አካሄዳችን አውቶፓይለት አንዳንዴ ስንነዳ በለመድነው መንገድ ዝም ብለን የምንሄደው ነገር አለ ሳናጠራ እና እሱ አይነት ነገሮች ላይ አንዴ ኮንሺየስሊ ቆም ብለሽ እግርሽን የምትይጅበትን የማየት ጉዳይ ነውና ሚዲያ ትልቅ ጨዋታ የሚጫወት ይመስለኛል እዚህ ነገር ላይ ከሙዚቃው ግን እንደው የምታደንቂውንም በዛው ጥሩ በዚህ ወይ ስንቱን ጠርቼ ስንቱን ዘልቋለሁ ነፍሳቸውን ይማርና ሚካኤል ኃይሉ የምትሰራቸው ሙዚቃዎች ኢዮብ የሚሰራቸው ሙዚቃዎች ዘሪቱ የምትገጥማቸው ግጥሞች ይሄን ያህል ይሄ ሴክሹዋላይዝ ማያደርግ እንዴ ወንዶቻችንም ጋርም አለ እንዴ የሚሰሯቸው በጣም የሚገራርም ስራዎች አሉ ሚካኤል በላይ የሚሰራቸው ስራዎች አሉ እና አሉ አዳዲስም ልጆችም የሚመጡም አሉ የሚገራርሙ ስራዎች ይሰራሉ አሁን ምልሽ ቁጥሩ በስቷል ሙዚቃው ጉድ ነው ሲንግል ለነገሮች ቴክኖሎጂም ቀላል ስለሆነ ምኑን አይተሽ ምኑን ትመርጫለሽ እንዴ ያወራን እያለን እኔ ስንት ወጥቷል ካሉ ተደስተንባቸዋል ነው ሚዲያው ትንሽ ስታንዳርድ ቢያበጅ ደስ ይለኛል ብዙ ነገር መስራት አቅቷቸው አይደለም እቃውም አለ እውቀቱም አለ ታሪኩም አለ ምን ሆነሻል እንዴ በጣም ብዙ ታሪክ ነው ያለው የሚሰራው ምን ሆነሻል እኔ አይደለም ምን ሆነሻል ሰርጸናችሁ መልካም የኔ ሐሳብ የክሪኤቲቭ ፓርትና የፐርፎርማንስ ፓርት አለው አርት የሚጸነስበት ያችን የመጀመሪያዋን እርሾ ትንሿን ነገር የሚፈጥረው ሰው ነው ከባዱን ስራ ያለበት ሌሎቹ በሙሉ ያን የማሳደግ ያንን ውበት የመስጠት የመቀባት የማሳደግ ነገር ነው የሚሰሩት ሐሳቡ ያለው የመጀመሪያውን ጽንስ የሚጸንሰው ሰው የሚፈጥረው ፈጠራ ሰው ጋር ነው በዚህ መልኩ ካየን አርት ውስጥ ብዙውን ፈጠራ ሴቶች ፈጥረው አያመጡልንም ሴቶች ራሳቸው የፈጠራውን ሚና ሲጫወቱ ብዙ ጊዜ አናይም የተወሰነ ጊዜ እናያቸውና ደሞ መጡ ሲባል ደሞ ይጠፋሉ ሶስና መጣች በጣም ደስ የሚሉ ያገጣጠም ስልቶች ይዛልን ለአስቴር አወቀ አሁን የለችም አለም ፀሐይ ነበረች በፊት ግጥሞቹ ላይ በግጥም ፓርት ብቻ የለችም
አሁን በአሁን ሰዓት ራሳቸው ድምጻዮቹ እንዲጽፉ ስለሚገደዱ ነጻዲ አንዳንድ ነገር ይጽፉ ይሆናል እንጂ ሄደው ከሴት የሚወስዱት ድርሰት የለም። ይሄ አንደኛው ክሬቲቭ ነገሩን ይጎዳው ነው። በዚህ ሁኔታ ውስጥ ቀድም ሁለታችንም እንግዲህ በጋራ ልናነሳት ነው ነፍሷን በገነት በሰላም ያኑርልን እና ሚካያ ባህሉ በጣም ጥሩ ድርሰቶችን ደርሳለች። በጣም የሷን እይታ አግኝተናል። አይቻለም በሴት አይን ስትታይ እንደ እስከዛሬ አየን እንግዲህ ወንዶቹ እየሳሉ ሴቶቹን ልንገነዘብ ሞከር በወንድ አይን በኩል አልፈን ሴቶቹ አሁን ራሳቸው እንዴት ይገርጹ ወንዶች አይን የራስህ አለ እንደገና ይሰውዩ እንዴት እንደሚፈዝ አዎ በሱ አይን ነው በስነ ጽሁፉም እንደሱ ነው። በነገራችን ላይ ጥቂት ሴት ጻፊዎች ሲመጡ ነው ሁኔታው የተቀየረው። ግን እነሱም በጣም እንደው የጎላ ነገር ደሞ አላመጡም። ቲያትሩም የትርጉም ጉዳይ ነው ድሮ የሰሩትና በዚህ በጣም እንትነ እኔ አንድ ሰው በጣም በልዩነት ላድንቅ ይፈቀድልኝና ዘሪቱ ከበደን በጣም አድንቅ ፈልጋለሁ። በጣም እናጨብጭብለት ሰው ይገኛል ታይቱ ላይ እና ዘሪቱም ጂጂ በጣም እንደ ጂጂንም ረስተናል። አዎ የጂጂ ምናልባት የናሽናሊዝሙን ኢሹ ይዛ ብዙ ስለሰራችበት በዛ በኩል ባለው በጣም ልናነሳት እንችላለን። ዘሪቱ ግን የዓለም አቀፍ ቪዋ ሴኩላር ቪዋ በጣም ይደንቅ ነው። ቁጭ ብለን ስናየው በእውነት ፍተሻውስ በውበት ፍተሻውስ መባያ መንገዶቹን በቀየረችባቸው ፍተሻዎች ውስጥ ጨካኝ አባባሎችም ጭምር ስትል አሁን አይወደኝም ወደውን ሳንወደኛም እናውቃለን ዛሬ በትራችን ማቀቃለን። ሐሳቡ የቀረበበት መንገድም ፎርሙ ሁሉም ነገሩ በጣም አስደናቂ ነው። ለሚስቱ ካልሆነ ሁሉ ለሰጠችው ለምንም አይጠቅምሽ ይቅርብሽ ይሄ ሰው ማንንም አይለውም ሴቶቹ የሚባባሉት አይነት ምናን አይደለም ትልቅ እይታ ነው። በፋሚሊ ውስጥ ደጋባት የክፉ ባሏን ወሰዱት። በጣም ለልጅ ደጋባት ነው ለእናት ግን መነሳት መተንተን ያለበት ዘፈን ይመስለኛል። ባለም አቀፍ ቪውም ደረጃ እኔ ብዙ ቦታ መልስ ያላገኘውለትን ጉዳይ ዘሪቱ ውስጥ አግኝቻለሁ። ይቻለም ታማኞች ይበደሉባታል እውነተኞች ኮንደም ይደረጉባታል። ደሞ በጣም ብልጣብልጦቹ አክሮባት የሚችሉት ደሞ ላይ ሲደርሱበት ይታያልና ሰርቆ ለበላይ ይበዛለታል የታመናቶ ይንከራተታል። እንዲህ ይያልኩ አንዳንድ ሰገነት ላይ ወጣ ወደታች ሰውን እንደምታይ ሰው ሆና አይታ በዚህ ተገርማ ትጠይቃለች። ጠይቃ ምን አለፋኝ መልሱ ከጠፋኝ እሷ ይሳሳት ሁሉም በመክንያት የኔ ማይናይቷል የሱ የሰራልኝ አይን ይሄን ያህል ኢንጀስቲስን ማየት ከቻለ የሰሬ አይን ከዚህ በላይ ያየው የለ ወይ ሰሬ ይበልጥ ወይ ከተሰራው በሚል ወደ ሃይማኖት ነው ወደ መለኮት ነው የምትወስደው ጉዳዩን ይመስላል። ኳስቹኑን ነው እኔ ወደድኩት። አሁንም አቅርብ ጊዜ የሰራችሁን ውሸታ ምን እንወሰደው አርቲፊሻል እንወሰደው እንዴት አርጋ ያለም እይታን ያስቀመጠችልን እንደሆነ እኔ እንደውም በሴትነት ብቻ አይደለም የዘሪቱን ማነሳው ዘፈንን ማንሳት የሚገባውን ቁም ነገር እንዲያነሳ ያረጋግቻለች። ኮንቴንቱን በማሳደግ በኩል የሷን በጣም አደንቃለሁ። ኤልያስ መልካ የጀመረው ቅድም ያነሳችሁት ለምሳሌ ደብዝዘሽን ወሰዱት የዮ መኮንን ደብዝዘሽ ሁልጊዜ የምትሳለው ሴት አይደለች በውበት በዝምታዋ ሴት አለች ምሷን ሳይሆን አለ ደብዝዘሽ ነው አንቺ የበለጥሻቸው እኮ ነዛ በቀልዶ አይደለም በእንትኑ አይደለም በጨዋታም ካንቺ የበለጡት እናቃለው። ይሄ እንግዲህ ኤልያስ በጣም ያሰበበት እና የጻፈው ስለዚህ እነዚህ ማድነቅ በጣም ያስፈልገን ይመስለኛል። እነዚህን ምሳሌዎች የሚከተል ነው የጠፋው እና እየሄድንበት ያለው አቀራረብ በፎርምም በኮንቴንትም እኔ በሁለቱም ነው የሚወድቅብኝ አሁን ጊዜ ሙዚቃ ይሄ እንደፈር ብሎም ሲነገር ቀደም እንዳለችው ነው የክሪቲክ ምንም ገንዘብ ማያገኝ ፍጥረት ነው። በነገራችን ላይ ከአርት ፓርቶች ውስጥ ክሪቲኩ አስፈልጎ ግን ምንም ነገር አያገኝበትም ያው ዲዛይሩ ስለሆነ ነው የሚሰራው እንጂ በክሪቲክ የሚገኝ ምንም እንደውም ጤናማ ህይወቱን ሁሉ እንዲያጣበት ይገፋበታል እንጂ አስተያየት በመስጠት ግን ክሪቲክም በክሪቲክ ውስጥ አሁን ምራቡ አድሬስ የማይደረግ ይሽ ሆኖ አገኘው የሴትነትን ጉዳይ። ስለዚህ feminine perspective of criticism ወይም ለብቻው ራሱን የቻለው ወጥቷል። በዛው ውስጥ የአርቱንም በፌሚኒስት ክሪቲሲዝም ውስጥ ከተው ስነ ጽሁፎች ያያሉ አርት ያያሉ ምን ያያሉ በሌላው አይነት የክሪቲክ ፎርም ውስጥ ስላላገኙት ነው ጉዳዩን። በጣም እንግዲህ ከፍተኛ ኢሹ መሆኑ በዚህ ነው የምታውቀው። ለብቻው ሳብጀክት መሆን ወደ ማድረግ ለምን ሄዱ እነሱ
ስንል ትክክለኛ መደረግ ያለበት ጉዳይ ነው። አንዳንድ ከዚህ በፊት የነበሩ በዚህ በፈጠራው ጉዳይ ላይ የተሰማሩ ሰዎች የሚከተቀጡባቸው የክሪቲክ አይነቶች ነበሩ። እነሱን ለመሻገርም ጭምር ነው ይሄን የፈጠሩት። እኛ ሀገር ይሄም አብሮም ያስፈልገን ይመስለኛል። ግን በጎ ስራዎች በፊልሙም በቲያትሩም በሙዚቃውም እንዲሁም ደግሞ በስነ ጥበብ በቪዥዋል አሰራር ውስጥም አሉ። ያሸነፈው ፓርት ግን የሁላችንን ኮንሺየስነስ ለሚቆጣጠር አሁንም ስለ ብዙ ጥፋት ልናወራ እንችላለን። እነዚህን ማጉላት ደግሞ የሚዲያው ስራ ነው። ፍራንት መልካቾቻችን እንግዲህ ማርችን ወር ዓለም አቀፉ ማህበረሰብ ተስማምቶ ለሴቶች እንደመስጠቱ ሴቶች ጋር የተያያዙ ጉዳዮችን ያነሳን ነው። ማርች 8ንም ብለን ብንል ጥያቄው የእኩልነት ነበር። እኩልነት በጾታ የሚዳይ ወይም እኩል ነኝ ብዬ ስል ልዩነትን ስለመደምሰስ አይምሯችን ላይ ሊመጣ አይገባም። ልዩነት እንዳለን በሰው መስፈርት የምንለካ ሰዎች ነን እያልን አርቱ ደግሞ እንዴት ነው የሚገልጸን? እዚህ ደርሰናል። ፊልሞቻችን ላይ አፕሪሼት የምናደርጋቸው በጣም ብዙ ሰዎች አሉ። ሴትን እናንሳና ቅድስት ይልማን በጣም እናመሰግናታለን። አዜብ ወርቁ ብዙ ነገሮች እየሰራች ነው ያለችው። ሮማን በፍቃዱ እንዲህ ያልን። ይሄ እንግዲህ እንትኑን ምልከታውን እንዲያሳይልን ነው የሰዎች ስም ዝርዝሩ ጉዳይ። እዚህ ውስጥ የሚገቡና የሚሰፉ ብዙ ሰዎች አሉ። ይሄ የሚያሳየን ተስፋ የማንቆርጥባቸው መንገዶች ላይ መሄድ እንደሚቻል ሰዎች መንገድ ከፍተው አሳይተውናል። ስለሚሸጥ ነው እያላችሁ ሰበብና ጃዝ የምታበዙት ሁሉ ደግሞ ውሸት ነው። የነዚህ ሰዎች ነገር እየተደጋገመ ይታያል፣ ይፈልጋልም። ካልሆነም ዋጋ ካስከፈለም ይሄን ነው። ለዚህ ነው ሁልጊዜም ለኪነ ጥበቡ የተቋቋሙ ተቋማት እነዚህን ማገዝ አለባቸው ብለን የምንል። እኔ በጣም የማዝነው የሚዲያ ባለሙያዎች በዚህ ጉዳይ በግል ስናወራ የምንግባባ ሰዎች በሙሉ ያንን ፊልም ፕሮሞት ሲያደርጉ ሲመጡ ትልልቆቹ ተገንድሰው እያየንባቸው ያሉ ትልልቅ ስራዎች እየወጡ ነውና፣ እባካቸው ይህንን ሁሉ ግምት ውስጥ የከተተ ነገር ብንሰራ የምናስበውን ነገር ማድረግ ይቻላል። የዛሬ ፕሮግራማችን ሲቀነበብ ነው እንግዲህ ሴትነትን ይዘን በማርች ወር የመቆየቱ ፕሮግራም ሳምንትም ይቀጥላል። የዛሬውን ፕሮግራም ደግሞ እውቅና የምንሰጠው ለብዙ ሴቶች፣ ለብዙ ትውልዶች፣ ብዙዎች መንገድ እንዳይቀሩ ዛሬ የምንገለገልባቸው ተቋማት መሪዎች፣ ኃላፊዎች የሆኑ ሰዎችን የሰጠችን እናታችን አበበች ጎበና የዛሬውን ፕሮግራም እውቅና ወስዳለች። እጅግ በጣም አድርገን እናመሰግናለን። ሳምንት በሌላ ፕሮግራም እስከምንገናኝ ጊዜ ድረስ ጊዜያችሁን ሰጥታችሁ እዚህ መጥታችሁ ሀሳባችሁን ያካፈላችሁንን እንግዶቻችንን በአጠቃላይ በኢትዮጵያ ሴቶች ስም ወራችን ነው፣ ምንም ማድረግ አልችልም፣ እንዲሁም በሁላችንም ስም እጅግ በጣም አድርገን እናመሰግናለን። ሰላም ቆዩ። I'm gonna go get some more.